ታቹ የኢትዮጵያን ቴሌቪዥን እና የኢትዮጵያን ቴሌቪዥን ባለፈው ሳምንት ስብሰባ ላይ ስለነበር አንነበርንም ነው በቀጠሯችን ዛሬ እንገኛለን የኢትዮጵያን ቲቪ በየሳምንቱ አርባ አርብ ከ17 ሰዓት በኋላ ይዘላችሁ የሚቀርበው በኢትዮጵያ ዋና ዜናዎች ላይ በዜናዎች በስተጀርባ ያለውን የዜናዎች ንትርክ የዜናዎች ውስጥ ዘመናዊበት ነው መጀመሪያ ዳይሬክተር ግዚያችን ሳንገል ብዙ አርስቶች ነው ዛሬም እንደማዳችን ዘላችሁ የቀረቡ ነው ዋናው የራሳችን አርስ ነው ሁለታ ያሳለፍ ነው በስቶኮልም ወርክሾፕ አድርገን ነበር ይሄውም በሞባይል ዩኒቨርሲቲ በኢፒፒኤፍ ጉዳዮች ላይ ብዙ ነገሮችን አሳይተናል ቪዲዮ የአራት ሰዓት አውጥተናል በሱ ላይ በመጀመሪያ ወንድሞችና እህቶች እዚህ የሚገኙት አሳባቸው እንዲሰጡ እንዴት ነበረው ይታችን እንዴት ነበር ነው ይሄን በዚህ ላይ ሲናገልስ ንትርክ እንድናረግበትና አላቸው ኮሜንት ወደ ዳይሬክት ወደ ወንድሞችና አቶች ይሄዳሉ ሁለት እንዴት እንዳሳለፍ እንዴት እንደታያችሁ ጃችሁን በማንሳት አሳባችሁን እንድትሰጡ እጋ በዛቸዋለሁ መድረኩ የእናንተ ነው ለማን ልጀምር በእንግዳ እንግዳ ወርቅ አቤት ፕሮፌሰር እንዴት አገኘሽ ይሁንታ እሺ አመሰግናለሁ እኔ የነበረኝን ስሜት ለመግለጽ ትንሽ ቃላት ያጥረኛል በጣም ነበር ደስ የሚለው ምክንያቱም በጣም ስርዓት የተሞላው የነበረን ታይም ስኬጁል በስነ ስርዓት የተካሄደበት እንደዚህ ያለ ለየት ያለ የወርክሾፕ አልገጠመኝም እስከዛሬ ድረስ ያለ እስካየው ድረስ ማለት ነው። ብዙ የተቀናባበሩ ነገሮች በጣም ኦርጋናይዝድ የሆነ ነገር ነበረ። ከአለባበሳችን ጀምሮ ከካለው ከፈተናው ከጥያቄው ከስነ ስርዓት አያያዝ ጀምሮ ሁሉ ነገር የተሳካለትና በጣም የተሳካለት ወርክሾፕ ነበረ። ናመሰግናለሁ ሌላ የተለየ ነገር የለኝም በጣም እናመሰግናለን አንቺን በጥሩ ሁኔታ እንዳየሁት የምርጫውን ያርበኞች ምርጫ ላፊነት ወስደሽ በደንብ በማስተናገድ ተገቢውን ስራ እንደሰራሽ በቪዲዮ ላይ የታየ ነው እኛም በጣም እናመሰግናለን አንቺ ዋና ይሄ ነገር እንዲሳካ ካረጉት ታላቅ ዜጋ ያርበኛ ኢትዮጵያዊት ነሽ እናመሰግናለን ከዚህ ቀጥሎ ደግሞ ከውጭ ነው ለተከታተሉት ከሩቅ ሄጄ ወደ ውስጥ ደሞ ዳሉት ልጆች ከመሄድ በፊት በውጭ ገረመው ነው ሲያየ ነበር ከውጭ ከሩቅ ያየ ነበር ገሬ እንዴት አገኘሁ ከፍቼላለሁ ሚክሮፎን የሁለታው ወርክሾፕ በጣም አስተማሪ እንደነበረ እና ጥሩ ኮርዲኔሽን የነበረው ነው በተለይ ደግሞ የኢትዮጵያ ሚኒስትር ባር ከተለያየ ቦታ ከመቼም ጊዜ በላይ ብዙ አባላት የተገኙበትና ከፍተኛ የልምድ ልውውጥ የተካሄደበት ነው። እንደዚሁ በጣም አስተማሪ ነው። ለሌሎችም ተከታዮቻችን እንደዚሁ ጥሩ ግንዛቤን ያስጨበጠ ሆኖ ሳለ
ትንሽ እኔ እንደ ድክመት ያየሁበት ምንድን ነው ትንሽ የኮንፈረንሱ ላይ የላይቲንግ እንትኑ በጣም ደከም ያለ ነው እና በተለይ ወደኋላ ያሉት አብዛኞቹ አባሎቻችን የሚዲያ ከበሬጅ አላገኙ ያ ነገር የተገነዘ ሌላ ሰው እጃችሁን አንሱ ለመናገር እንድች እጃችሁን እየጠበቁ ነው። ጎሄድ ተስፋ አመሰግናለሁ። ባሳለፍነው እሁድ ከምን ጊዜውም በተለየ ሁኔታ በጣም በጣም ደስ በሚልና ልዩ በሆነ ስርዓት ባለው ከስርዓት ጀምሮ የታይም አጠባበቅ እንዲሁም በመከባበር ስለራሳችን በጣም ደስ የሚል ጊዜ ነው ያሳለፍነው። እኔ በህይወቴ እንደዚህ አይቻላቅም። አንዱን ቀን ምናልባት ከአንድ ሰዓት በታች ነው ለእኔ የሆነብኝ እና እጅግ በጣም ደስ የሚል ነበረ ያሳለፍነው። በዚህ ላይ በተስፋዬ ላይ ለመናገር የምፈልገው ወንድማችን ተስፋዬ ከሩቅ ከስዊድን ራቅ ያሉ የመጡ ወንድሞቻችን ተቀብለው ሶስት አስተናግዶ ቤቱ አሳድሮ ለሆቴል ሳያስገፍላቸው በስነ ስርዓት እንዲሄዱ ያደረገው ወንድማችን ነው። በዚህ አጋጣሚ የተናገረውን ቃል ጠብቆ በማሳካቱ አመሰግነዋለሁ። ከዚህ ቀጥዬ ወደ ጃፋር ሄዳል። እሺ፣ አመሰግናለሁ። እንግዲህ ያለፈውን እሁድ ባሳለፍነው ጊዜ ጥሩ ነገሮችንም እንዳሳለፍን ነታችንም ድክመቶቻችንም ደግሞ የግድ መናገር አለብን። ለምን ቢባል ነገም ስብሰባ በስብሰባ መገኘታችን ስለማይቀር ያስት እንዳይደገም የግድ መጠቆም አለብን እንጂ እንደ ኢህአዴግ ፓርላማውንም አሚን ብለን መቀበል አለብን ካለ መናገር ያለብን የግድ ነው። ይህም ማለት ምንድን ነው? በፎቶግራፍ ስነስርዓት ላይ ትንሽ ችግር ነበረ። ይሄ የማይታበላክ ነው። ፎቶ በምነሳበት ሰዓት ላይ ያለው ስነስርዓት ትንሽ ቪዲዮ ላይ በሚደረግበት ሰዓት ላይ ድምፅ የመውጣትን ጉዳይ ብዙ ነገሮች አሉ። እነኚህ ነገሮች ቅድመ ዝግጅት ተደርገው ከአሁን በፊት በእርግጥ ስለበረከት ነው ሊሆን ይችላል። የአባላቱ ቁጥር ስለጨመረ ለመጀመሪያም ጊዜ ስለሆነ የዚህ ኮንፈረንስ ላይ የተገኘን ሰዎች ምናልባት ትንሽ የግር ማለት ጉዳይም አለ። ሌላውም ደግሞ የምግብ ቤት ስነስርዓት ትንሽ አንዳንድ ሰዎቻችን ላይ የሚታይ ነገር አለ። ያ ነገር መታረም አለበት። የአመጋገብ ስነስርዓት ይህም መታየት ያለበት ጉዳይ ነው እና እነኚህ ነገሮች ድጋሚ የሚደገሙ አይመስለኝም። ሌላው በድምፅ አሰጣጥ ፕሮግራም ላይ ሰዓቶችን ለመቆጠብ ያደረግነው ነገር ቆንጆ ነገር ነው። ይሄ መደገም ያለበት ነው። እንደ ጥቆማ ነገር አድርጌ የምናገረው ምንድን ነው፣ ኔክስት በምንገናኝበት ሰዓት ደግሞ ካሜራ የግድ ከመሀል አንድ ሰው ቅድመ ዝግጅቱን የሚያነሳ ያ ነገር ምንድነው፣ ጊዜ ለመቆጠብ ያህል ነው። ሁሉም ከሚረባረብ እና እዛ ላይ እውቀት ከሚፈጥር እንደ ካሜራ አንድ ካሜራ እሺ ቢፈጠር ጥሩ ይመስለኛል ብዬ ገምታለሁ። አመሰግናለሁ። ታንኪ፣ አንተንም እናመሰግናለን። ምክንያቱም የፎቶ እና የካሜንትን ሪስፖንስ ኃላፊነት ግን ግዳችን በጣም ትግል ለመወጣት ሞክረሃል። ጥሩ ነው፣ ያስመሰግናል። እስክንድር፣ አመሰግናለሁ ፕሮፌሰር። ባለፈው እሁድ እንግዲህ ያሳለፍነው ወርክሾፕ እኔ ከተሳተፍኩባቸው ወርክሾፖች ይሄኛው በሁሉ ነገር የተሻለ ሆኖ ነው ያገኘሁት። ምክንያቱም አንደኛ የአባላት ቁጥር በጣም ጨምሯል፣ ሁለተኛ እርስ በራሳችን መደማመጥ አለ። ሁሉም ይሄ ወርክሾፕ ያማረ እንዲሆን የየራሳቸውን አስተዋጽኦ አድርገዋል። በአጠቃላይ አርበኞች እና የተጠቀሱት አንዳንድ ድክመቶች እንደተጠበቁ ሆነው ወደፊት ራሱ ይበል የሚያስብል ነው። ትዝታው ራሱ እስካሁን ድረስ ያለቀቀን ሁኔታ ውስጥ ያለ ነው እና በጣም ጥሩ ትምህርትና
የወደፊቱን የዲሞክራሲ ማስተራር ወርክሾፕ ይወሰንበት በመርጫው በተለይ ያየንበት ሁኔታ ያለው እንዴት መሆን እንዳለበት በተገቢው ያየንበት ሁኔታ ያለው በጣም ጥሩ ነው። ይሄን ያለኝ አስተያየት አመሰግናለሁ። በጣም ባንተም በኩል ደግሞ ባላፊነት ግን ተወጣህ የጽሑፍ ፈተና አላፊ ነበር በስነ ስርዓት ልጆችን ተከታተለ ሰመጨረሻው ድረስ ላረከው ተሳትፎ በጣም ያስገርምና ደስ የሚያሰኝ ሙሉ አላፊነት ግን ተወጣህ ነው ያየነው እና መሰግናለሁ። እናት ወበረክ ለሁላችሁ ይሰጥ። አመሰግናለሁ ፕሮፌሰር። የነበረን እጅግ በጣም ጥሩ የተዋጠነት ነበረ የነበረን ሁሉ ቆይታ የጥያቄና መልስ አለባበሳችን የነበረን ስነስርዓት ጨዋነት በሙሉ እጅግ በጣም ጥሩ ነው እና በዚህ ከዚህ በኋላ ለሚኖረው ቀጣይ የወርክሾፕ ላይ ይህ ጨዋነታችን አይለየም በዚሁ እንቀጥል ነው ምለው። አመሰግናለሁ። ታንኪ በረክ። አንተም ጥሩ አድርገህ ተሳትፈሃል የምርጫውም ላይ ፈተናውም ላይ በስነ ስርዓት አብረህ ጽሁፍም የቃል ፈተና ላይ ካደመቁት ሰዎች አንዱ እንደነበርክ እናስታውሳለን። እናመሰግናለን ትህትናህን ጠባይክ። ባላንስ አውት ለማድረግ ቤቲ ከሴቶች ቤተልሔም። ኦኬ። ለእኔ ትልቅ በቃ መነሳሳት ነው የፈጠረልኝ። በጣም ልምድ የወሰድኩበት አጋጣሚ ነው። ብዙ እውቀት እንደማገኝ ተስፋ አድርጋለሁ እና በተሳትፎ ትልቅ ማሯሮልኛል። እናመሰግንሻለን ለተሳትፎች። አሁን በሚቀጥለው ሞራ አክቲቭ ሆነሽ እንደምታሳተፊ ባለሙሉ ተስፋ ነን። እንዴት በደብረ መሳት። ታንኪ ታንኪ። አዲስ አለማየሁ። እሺ፣ አመሰግናለሁ ፕሮፌሰር። ስብሰባው በጣም እርስ በራስ መቻቻል እና እንድንተዋወቅ ያደረገ ነው። እኔ ኢትዮጵያኖች አንስም በዛን አይደለም፣ እርስ በራስ ተግባብተን በትንሹ እንደዚህ መግባባት ከቻልን በጣም ብዙ ነገር መፍጠር የምንችል መሆኑን ነው ለእኔ ያሳየ። አይደለም የወያኔ መንግስት፣ ሌላም ብዙ ነገር መስራት እንደምንችል ያሳየ ስብሰባ ስለነበረ በጣም ደስተኛ ነበርኩኝ። አባላቶቼንም የዛ ጊዜ ሁሉንም ስላወቅኩኝ ደስተኛ ነበርኩ። በጣም ጥሩ ነበረ ብዬ ነው ምለው። አንተም ተሳትፎ በጣም ጥሩ ነበር፣ ኮንትሪቢዩት አድርገሃል። ያንተም መኖር ራሱ እንትኑን አድምቆታል እና እናመሰግናለን። ይበሻ ሌላ ሰው እጁን ያነሳያል በዚህ በኩል አዲስ አዲስ ደመስ። እሺ ፕሮፌሰር አመሰግናለሁ። ያው በጣም ደስ ይል ነበረ። ያው ከአለባበሳችን ጀምሮ ስርዓቱ በጣም አሪፍ ነበረ እና ትንሽ ያው ቅሬታ ያለኝን ነገር ስናገር ያው ተናግረዋል ሌሎቹም። ትንሽ ከክፍለ ሀገር የሚመጡ ልጆች በጣም ጥሩ ነው የተደረገው፣ ግን የተወሰኑ አሉ ትንሽ ከበር ያልተደረገላቸው። ምናልባት ያው ከሱም ኢንፎርሜሽን እና ለመስጠት ሊሆን ይችላል፣ ግን የታወቁ ናቸው ከክፍለ ሀገር የሚመጡ ሰዎች እና እንደዚህ አይነት ቀጣይ እንደዚህ አይነት ዝግጅት ሲኖርም ሁሉንም ባሳተፈ ሁኔታ እገዛ የሚደረግላቸው ለሁሉም ቢደረግ ጥሩ ነው ብዬ አስባለሁ። አመሰግናለሁ። ታንኪዩ። ይህን ሁሉ ጠይቀናል ከሩቅ። ይህ ሁልጊዜ ባህላችን ነው። ሆቴል ማደሪያ ለሌላቸው ሰው ለማያሳድሯቸው ራሳችን ኃላፊነት ወስደን ባለፉት 3 ዓመታት ስናደርገው የነበረ ነው። ትራንስፖርት የሌላቸውን ትራንስፖርት ጠይቀን ራሳችሁ ማዋጣቸው ልጆችን ትራንስፖርት ችላቸዋል የሁለት ከዛም ደግሞ ማሳደሪያ እንደነገቱት 2 ሰዎችን 3 ነበሩ። የ3ቱንም ተስፋዬን ይችላለሁ ብሎ ወሰደ። 4ኛው ጃፋር ነው። እሱም ሰው ጋር ጓደኞቹ ጋር ቦታ አግኝቶ ሄደ። በትራንስፖርት ከውጭ የመጡት ስብሰባ ላይ ስትገኙ ስንጠይቅ እጃቸውን በማንሳት ይህ ችግር አለኝ ብሎ መናገር ኃላፊነት በእነሱ ነው የሚጠይቀው። እኛ መቼም የሰውን ኪስና የሰው ልቦና ልናቀ ስለማንችል ይህንን አንተ ያልከውን ወደፊት እንደገና ደግመን ደጋግመን መጠየቅ እንሞክራለን። የአንተም ተሳትፎ ጥሩ ነበረ። እናመሰግናል። ማነው የጨረስ ይመስለኛል። ሌሎቻችሁ እጃችሁን አላነሳችሁ። ኤልያስ ወንዴ
አመሰግናለሁ ፕሮፌሰር። እኔ በግሌ ምንም አይነት ቅሬታ የለኝም። በነበረን መልካም ጊዜ በጣም ደስተኛ ነኝ እና የነበረው ድባብ፣ የተማርነው ትምህርት፣ በተጨማሪ ደግሞ አባላቱ በአካል ተገናኝቶ እርስ በርስ እንዲተዋወቅ ስለተደረገ በጣም ደስ ብሎኛል። በተጨማሪ ደግሞ እርስዎ ደግሞ ጊዜዎትን፣ ጉልበቶትን፣ ገንዘቦትን ሰውተው እንደዚህ ተገናኝተን አብረን ጥሩ እና በጎ የሆነ ጊዜ እንድናሳልፍ ስላደረጉን ለእርስዎም ትልቅ ምስጋና በዚህ አጋጣሚ አቀርባለሁ። በተጨማሪ ጊዜያዊ ኮሚቴው ደግሞ ይህ ስብሰባ እንዲሳካና እውን እንዲሆን በግላቸው ጊዜያቸውንና ጉልበታቸውን ሰውተው ይሄ ነገር እንዲሳካ ስላደረጉ ለእነሱ በዚህ አጋጣሚ ምስጋና አቀርባለሁ። አመሰግናለሁ። አመሰግናለን። ኤልያስ ወንዴ፣ አንተም ፈተናው ላይ በመውሰድ ሶስቱም ሁኔታዎች ላይ አክቲቭ በመሳተፍ ጥሩ ውጤት ለእኛ ማምጥቷል። አዳም ቀህል፣ እናመሰግናለን በጊዜው በሰዓቱ ተገኝተ። ኦኬ፣ ጽጌ ፕሮፌሰር፣ እኔ እንኳን ትንሽ አስተያየት ለመስጠት ነው። አቤት ፕሮፌሰር፣ ይሰማ? ይሰማ። ላሳይሽ እንድትሰጪ እንፈልጋለን። እሺ ፕሮፌሰር፣ አመሰግናለሁ። እኔ እንኳን ምለው ወርክሾፕ ስቶኩን በነበረን የወርክሾፕ ዝግጅት በጣም ደስ የሚል ነበረ። ለመጀመሪያ ጊዜ ነው እኔ ይህን ስብሰባም ተሳትፎ የሚያረኩት እና እጅግ በጣም የሰው መከባበር የነበረው በጣም ደስ ይል ነበር እና ውስጤ የመነሳሳትና የመከባበርን እጅግ በጣም ውስጤ አስተምሮኛል። በጣም ደስ ይል ነበር ነው የምለው። በጣም እናመሰግንሻለን። አንቺም በጠዋቱ ቀደም ብለሽ ማንም ሰው ሳይመጣ ልጅሽን አቅፈሽ ከባለቤትሽ ጋር የመጀመሪያ ሆነሽ በመገኘትሽ በዛ ብርድ ሰዓት ላይ በጣም እንኮራብሻለን። በጣም ደስ ነው ያለኝ። እኔ በበኩሌ በጣም ኮርቼባቸዋለሁ። በአንቺም በባልሽም በዛ በጠዋቱ በብርዱ ተገኝ መገኘታቸው ያኮራል። ዳይ ተሰማ ከጀርመኒ። እሺ፣ አመሰግናለሁ ፕሮፌሰር። በመጀመሪያ እኔ ይህንን ኢትዮጵያኒዝም ቲቪ ስከታተል ከአራት ዓመት በላይ ሆኖኛል እና ድክመቱ አይታይኝም። እኔ ምክንያቱም በፊት ከበፊት ጀምሮ ብዙ ወርክሾፖችን ተከታትያለሁ። ከጊዜ ወደ ጊዜ በድምፅ ጥራቱም ሆነ በካሜራ ቀረፃውም የተሻለ ነው በጣም ማለት ነው እና በዲሲፕሊንም በጣም ጥሩ ሆኖ ነው ያገኘሁትኝ ማለት ነው እና ሁሉም ደግሞ ኃላፊነት የተሰጣቸው ልጆች በሚገባ ኃላፊነታቸውን ተወጥተው እኛም በላይቭ ስትሪም ስንከታተል የነበርን ልጆች ትዕግስት ኖሮን ቀኑ ሙሉ ተከታትለን እኔ በእውነት ነው ለመናገር እንትን የምለው አንድ ሰዓት እንኳን የተከታተልኩ አልመሰለኝም። በጣም ደስ ይል ነበረ በጣም ማለት ነው እና ሁላችሁንም በጣም አመሰግናለሁ። በጣም ደስ ይል ነበረ። በጣም እናመሰግናለን። ምክንያቱም ትግስት አንተ አድርገህ ቁጭ ብለህ እዚህ ለኛል በ2012 ኖቬምበር ኑረምበርግ በዚህ ሁኔታ ሁሉን ወጪ ችለን ራሳችን አስፈላጊውን ሁሉን ነገር ከሩቅ የመጡትን ማደሪያ፣ ምግብ፣ ትራንስፖርት ሁሉን ችለን መጠው ይሄ መጀመሪያው ነው። እንደ ብርሃን ምን እንደሚያደርጉ እናያውቃለን። እኛ አምስት ሳንቲም ከሰው ሳትጠይቅ ነው የምናዘጋጅ። በዚህ ስብሰባ ላይ ኑረምበርግ ላይ ምን ያህል የወያኔ ተልከኝ መልእክተኞች ከመሀላችን የነበሩ ምን ያህል ረብሻ አድርገው እንደረበሹት እዚህ ልሃል። በምንስ አይነት ከስብሰባው እንዲወጡ በሚደረግ ሰዓት ተልኮ የመጡ ልጆች ይመስሉኛል ረብሸው ምርጫውን እንደ ወያኔ ምርጫውን አንቀበልም ብለው በጥብጠው እንደነበረ እዚህ ልሃል። በምርጫውን ስልጣን እኛ መያዝ አለብን፣ ሌላ ሰው መያዝ የለበትም። በጊዜያዊ የተመረጥኖች አዲስ ሰው መግባት የለበትም። ዲክታተሪያል ጠባይ ወያኔ አዘጋጅተው የመጣው ጭንቅላታቸው እኛ ብቻ ስልጣን ይኑረን፣ ሌላ ሰው ስልጣን አይስ፣ በአሳፋሪነት ከአዳራሽ እንዲወጡ አባረናቸው። በመጨረሻ ደግሞ ተመልሰው ይቅርታ ብሎ እንደገቡት ትዝ ይልሃል። ከዛም በኋላ ደግሞ ገብተው ግብዣውንም ተሳትፈዋል። ያው ረብሻቸውን አላቋረጡም፣ ግን እኛ በትዕግስት ይዘናቸው እስከ መጨረሻ ተጉዘናል። ከዛ ተከታታይ እስከ 2014 ስብሰባ ጀርመን ውስጥ አድርገናል። ተሳትፈሃል በሰፊው። ለስዊድን የአራተኛው ጊዜ ነው። እናመሰግናለን ትህትናህን እና ትዕግስትህን ተሳትፎህን ለረጅም ጊዜ ከኛ ጋር ጉዞውን በማድረግ አመሰግናለሁ። ዮናስ። እሺ፣ አመሰግናለሁ ፕሮፌሰር።
ባለፈው ያው ድኖናግቼ ተናገር ያለው በጣም እንደምናምርም ተናገር ያለው ሰላመሰግን ያለፍኩት ቀን የዛን ቀን የነበረው ሰላመሰግናቸው የነበሩ ልጆች ነበሩ እና በጣም ላመሰግናቸው ወደው ላይቭ ኦን ስትሪም በጣም ሲከታተሉ የነበሩ ልጆች ያለመሰልቸት ከጠዋት ጀምሮ እስከ ማታ በነበረው ጉባኤ በጣም ያለመሰልቸት ሲከታተሉ ስለነበረ በጣም ሰላመሰግናቸው ይዤ ነበር። በጣም ነው የማመሰግናቸው። በጣም ጽኑ ልጆች ናቸው። በርቱ፣ ጠንክሮ ነው ምለው። በተረፈ ሁሉም ነገር መልካም ነበር። በጣም ደስ ይላል። በጣም አመሰግናለሁ። አመሰግናለን። አንተም ቅድም ለባለቤት እንደተናገርኩት ቀደም ብለህ መጣ ከሁሉ በፊት በዛ ብርድ ቁማችሁ ወደ ያውድ ስትሉ በመስኮት አያችሁ ነበር። ኋላ የመጀመሪያዎቹ መምጣታችሁ በጣም ደስ ብሎኛል። አመሰግናለሁ። መብሬ እንቅልፍ እንዳይወስደው ደግሞ መብሬ ማፋሸ ጀምሯል። መብሬ አንተ ፈንታ ነው። እሺ ፕሮፌሰር፣ ከልብ አመሰግናለሁ ድሉ ስለባለፈ እንትን ባይኝም እና ፕሮግራሙ እጅግ በጣም ውብና ማራኪ ፕሮግራም ነበረ። በዚህ አጋጣሚ የምናገር የምፈልገው ጠንከር ብለን ከዚህም በተሻለ ማድረግ እንደምንችል ያሳየ ፕሮግራም ነበረ። በተለያየ ሀገር ሆኖ ላይቭ ሲከታተሉ የነበሩ ጓዶቻችንም አንድ ላይ ሆነ በአንድ ላይ ቆንጆ ፕሮግራም ከዚህ በኋላም ሊኖረን እንደሚችል ተስፋ አደርጋለሁ። እነ እስክንድር ያደረጉት ጊዜያዊ ኮሚቴዎቹም ትልልቅ ፕሮግራም ያዘጋጁት በጣም ከልብ እነሱን ላመሰግን ወዳለሁ። በዚህ አጋጣሚ ፕሮፌሰር እርስዎም ለመጀመሪያ ጊዜ ስላገኘኋችሁ፣ ብዙ ጓደኞቼ አርበኞች ጓደኞቼ በአካል ስላገኘኋቸው ትልቅ ደስታና ኩራት የተሰማኝ። ስለ ፕሮግራሙ በአጠቃላይ ቃላት የለኝም በምን ቋንቋ እንደምገልጸው። በጣም ደስ የሚልና የሚያምር ፕሮግራም ነበረ። በዚህ መልኩ ነው እኔ የሚገልጸው። በዚህ ከጠነከርን ወያኔን ማንበርከክ እንደምንችል በግልጽ ያሳየ ነበረ። በጣም እናመሰግናለን መብሬም። አንተም አክቲቭ ነበር ከመጀመሪያ እስከ መጨረሻው ፊት ለፊት ሆነ በመጠቅላላ ልብህን እዛው እስከተተሳተም ነበር። አንድኔ ምንድን ነው አንድ የተረሰ የጃፋር ጉ በኩል ነው እሱ። እኔም ራሴ ማስታወስ ነበረብኝ። ሞባይል ዩኒቨርሲቲ ዲፕሎማ ያገኙት ልጆች ፎቶ የጋራ ፎቶ አልወሰዱም። አንፎርቹኔትሊ እሱ አልደረሰም ነበር። እሱ ነው እንጂ የቀረው በሙሉ መልካም እና ጥሩ ነው። ወደፊት እንደገና ልትነሱ ትችላላችሁ፣ ችግር የለውም። ይህን ማሰብ ነበረብኝ። አቤ አመሰግናለሁ ፕሮፌሰር። እንግዲህ እሁለት የነበረ ወርክሾፕ የተዋጣለት ነው ብዬ ነው የማስበው። ሁላችንም የኢትዮጵያነት ጨዋነታችንን ያስመሰከርንበት እለት ነበር ነው ብዬ የማስበው። ሁላችንም በአንድነት አንድ አይነት ልብስ ላለበስን ደግሞ እና እስክንድር ላመሰግናቸው ፈልጋለሁ። ሁሉም እንደዚያ አምሮበት እና ደምቆ እንዲታይ ያደረጉት እነ እስክንድር ናቸው። ለእነ እስክንድር ትልቅ ምስጋና ነው የማቀርብላቸው። በጣም ደስ የሚል ነው ያደረጉልን። በጣም እናመሰግናቸዋለን። ሁለተኛ ደግሞ በላይፍ ሲከታተሉ የነበሩት ያን ሁላ ሰዓት ቁጭ ብለው ሰለችን ደከመ ሲያሉ እኛ ሲከትል ሲያወራን ለነበሩት ለእነሱ ምስጋና ይገባቸዋል እያስባለን። ትንሽ ድክመት አለን የምለው ፎቶ ብቻ ናት። የፎቶ ፕሮግራም እንትን ብቻ ናት እንጂ ፎቶ በደንብ ከኋላ ያሉት በደንብ አልተቀረጹም። ከድም ጋር እንደ እንትን እንዳለው የግዴታ አንድ ሰው ፎቶ እንትን የሚል ያስፈልጓል እንዳለው እንደሱ ያንን ነገር ብናደርግ ያው መቼም ከስህተታችን እንማራለን ብዬ አስባለሁ። ወደፊት ደግሞ የበለጠ ደግሞ አብረን ደምቀን እንታያለን ብዬ አስባለሁ። አመሰግናለሁ። አንተም ያው አክቲቭሊ ተሳትፈሃል። ብዙ ጊዜ ይሄ ያለ ችግር ነው። አሁን አንተም የጠቀስ ከዚህ ነው ጃፋርን አላፊ ያደረግነው ትዝ ይለናል። በየቦታው ስብሰባ ሲደረግ መጨረሻው ላይ ያችን ፎቶግራፍ በመነሳት ያለው ሩጫና መተራመስ ጀርመን ውስጥ ዳት ሊነግራችሁ ይችላል። በጣም ግፊያና ቦክስ የቀረው ትግል ነው የሚካሄድ የነበረው ጀርመን ውስጥ። እናንተ እንደውም በጣም ቪዲዮ ላይ እንዳለ የተሻለ ናችሁ። ብዙ አይተናል በፎቶ ጦርነት። እንደ ብርሃኑ ገንዘብ ሆቴል ሶሪያም ፎቶ ሲነሱ ገንዘብ እየተቀበሉ በፎቶ ሲነግዱ አይተናል። እና ብዙ ታሪክ ነው በፎቶ የሚደረገው። የፎቶ ታሪክ ብዙ ነው እንዳለው ጃፋር። ካሜራ የሚያነሳ እና ፎቶ የሚያነሳ ሰው ከዚህ በፊት ጀርመን ውስጥ ያደረግነው ካሜራማን፣ ሌላ ትርፍ ካሜራማን በጎን እናደርግ ነበር። አንዳንድ ጊዜ ልጆች የሚፈልጉትን ብቻ እያነሱ ያስቸግሩን ነበር። ይህ ሁሉ ችግር አለ። አሁን ግን የተሻለ እና ጥሩ የሆነ በእኔ በኩል ካለፉት ከታዩት ዓመታት በጣም የተሻለ ስራ ነው የተሰራው። በጣም ጥሩ ነው ባይነኝ። ያልተናገራችሁ የመጨረሻ ድምጻችሁ ለማሰማት የምትፈልጉ ካላችሁ እጃችሁ ናት። ኦኬ፣ የጨረስ ይመስለኛል። ማን ነው እጁን ያነሳ? በወዲ በኩል መብራቱ እኮ አንስቷል፣ ተናግሯል።
ኦኬ ተናገር። አመሰግናለሁ ፕሮፌሰር። ስለ ፕሮግራሙ ማውራት የምፈልገው በጣም ደስ የሚል ፕሮግራም ነው። በጣም ተመችቶኛል። እርስዎን በማየቴ በጣም ደስ ብሎኛል። ምን ጊዜ ያየኝ አይደለም በርሽ ይቀጥል። እናመሰግናል። ፕሮግራሙ በጣም ደስ ይላል። አሪፍ ነበረ ያደረግነው ነገር። በጣም ዝግጅታችን፣ ልብሳችን ምናምን በጣም ሁሉ ነገር ደስ ይል ነበር። ያላየኋቸውን ልጆች አይቻቸዋል፣ ታውቂያቸዋለሁ። ሁሉ ነገራቸው ደስ ይላል። እውቀታቸው በጣም ለሰው ያላቸው ስፒድ አሪፍ ነበር። ሌላው ደግሞ በላይቭ ሲከታተሉ ነው የነበሩም ራሱ በጣም ጽናታቸው በጣም ደስ ይላል። ስለዚህ መተባበራችን በጣም የጽናት ነው። አንድነታችን ደስ የሚል ነው። በጣም አሪፍ ነው። ታንክ ዩ። ሁላችሁዳችኋለሁ። አምን ወዳለ ጥሩ ነው። ተሳትፎ ረጋና በጥሩ ሁኔታ ተሳትፈሃል። ጥላሁን አመሰግናለሁ ፕሮፌሰር። ለመጨመር የምፈልገው ይህ ወርክሾፕ በጣም ከሌሎች ወርክሾፕ እጅግ በጣም የተለየ ነው። አንደኛ የጊዜ ሰዓት አጠቃቀሙ፣ ሁሉም ብዙ ስራዎችን ግን በሰዓታቸው ሰርተን በሰዓታችን መጨረሳችን የሚደንቅ ነው። ምክንያቱም ይሄ ነው ያልኩበት ምንድነው፣ ብዙ ጊዜ እኛ ኢትዮጵያውያኖች በሰዓት አጠቃቀም ላይ እንታማለን። ምንም አይነት ፕሮግራም ይሁን ቀጠሮ ከመያዝ ጀምሮ የአበሻ ቀጠሮ የምንለው አለ። እዛ ወርክሾፕ ላይ ግን አየሁት በጣም ትልልቅ ፕሮግራሞችን በሰዓታቸው ሲያልቁ አልነበረም። ወርክሾፕ ግን ሁሉም ነገር በሰዓቱ ማለቁ እጅግ በጣም አያስደስተኝና የተለወጥንበት ነው። ሌላው በዲሲፕሊን ደረጃ ሁሉም ሰው ተሳታፊው በጣም ዲሲፕሊን ነበረ። ይሄ ምናልባት እኔ በኢትዮጵያኒዝም እና በዋይል ዩኒቨርሲቲ የሚደረገው ትምህርት ቀርጾናል፣ ለውጦናል የሚል አመለካከት ነው ያለኝ። ሌላው በቀኑ የነበረው የጥያቄና መልስ በተለይ የተማርነውን ነገር በደንብ ሪቫይዝ እንድናደርግ አይምሯችን ውስጥ እንዲቀመጥ ነው ያደረገው። እጅግ ተሳታፊዎቹ ሁላችንም በጣም በሚያምር መልኩ ነበረ የተማሩትን ነገር እዛ ሲያስረዱ የነበረው። እጅግ በጣም ኮርቼባቸዋለሁ። ሌላ ፕሮፌሰር ያንን ሁሉ መስዋዕትነት ከፍለው ረጅም ጊዜ እኛ ምናልባት ፕሮግራሙ ላይ በተራ በተራ ነው፣ ፕሮፌሰር ግን እዛ ላይ ሆነው ያንን ሁሉ ጊዜ በትዕግስት በማሳለፍ በመቻሉ እጅግ በጣም አመሰግናለሁ። ታላቅ አክብሮት አለኝ። ሌላው እንደዚሁ ላይቭ ስትሪም ሲከታተሉ የነበሩት የአርበኞች እጅግ በጣም ስለ ትዕግስታቸው በጣም አመሰግናለሁ። ሌላው ጊዜያዊ ኮሚቴ እጅግ የተዋጣለት ፕሮግራም በማዘጋጀቱ ለወደፊት ለምንሰራ ማንኛውም ስራ መሰረቶች ስለሆኑ የልምድ ልውውጥ ለማድረግ ከእናንተ ለመማር ዝግጁ ነን። በጣም አመሰግናለሁ። እጅግ የተዋጣና አሪፍ ነበር። አንተም ጥላሁን በጣም ጥሩ ተሳትፎን ትምህርትህንም በደንብ ተዘጋጅተህ ነበር የመጣኸው። ከመጠን በላይ በአገራረጽህ በሁሉ አይተነዋል፣ ቪዲዮ ላይ ታይቷል። በመጠኑ ጥሩ ተሳትፎ አሳይተሃል። በጣም እንኮራባሃለን። በዚሁ እንድትቀጥል እንጋብዝሃለን። ሌላ ሰው የመናገር የሚፈልግ የመጨረሻው ደቂቃ ደረስን። ኦኬ ኦኬ፣ እዚህ ላይ እንጨርሳለን። የመጨረሻው ይሄ ነው። እናመሰግናቸዋለን። በዚሁ አይነት በሌላ ኮንፈረንስ እንገናኝ። ብሬክ አድርገን በአሁኑ ባለው በኢትዮጵያ ሁኔታ ላይ እንመለሳለን። አመሰግናቸዋል። ኢትዮጵያ ታሪካዊ ማ አለም ደስ ላይ ተሰማ ሽ ተሰማ
የኢትዮጵያን ቴሌቪዥን ኢትዮጵያንን ማገልገል ከጀመረ እነሆ 4 ዓመት በላልፎታል። በተለይ በስደት የሚገኙ ቶቻችንና ወንድሞቻችን በኢትዮጵያ ጉዳይ ላይ እውነቱን በማውጣትና በማፍለጥረት የምንወያይበት ነው። አሁን ወደሚቀጥለው አርስታችን እየዘለቅ ነው። እንደምታውቁት በ2015 2016 መጨረሻ ድረስ የነበረው ሁከት ሀገራችን ውስጥ ያለው መንግስት ለመገለበጥ ህዝባችን ከባድ ትግል እንዳካሄደ ምን ዘነጋው አይደለም። አሁንም እያደረገ ነው። ብዙ ሰው በወንድሞቻችንና ቶቻችን በእስር ቤት አዘግት ውስጥ ዋጋ የከፈሉ የሚገኝበት ሰዓት ነው። በዚህም ሁኔታ ወያኔ እንደምታውቁ ስንት ሺዎችን አስሮ ከመቶ ሺ በላይ ሰው አስሮ ጥልቅ ታድሶ እያለ ሲያጮረብር እንዳሳለፈው ሁላችን እናውቃለን። በዚህም ታድሶ ውስጥ ህይወታቸውም ያለፈው ብዙ ሰዎች ናቸው። ወያኔ የማያፍረው አይን እፍረት የሌለው 669 ብቻ እንደሞቱ ተቀብሏል። 669 በወያኔ እጅ እንደወደቁ ኦልሞስት 700 ቢል እንኳን ያምርበታል። ይህ ድራማ የእንትን አድርጎ አንድ ቁጥር ቀድሶ 669 ሰዎች ተገደሉ ብሎ እያወራ ነው። ይህ የሚያሳፍር ነው። ወደፊት የምናየው ነው። ህዝቦቻችን ተነስተን ወደ ፍርድ የምናቀርበት ጊዜ ሩቅ አይመስለኝም። በመሀላቸው ሰሞኑ የተነሳው ጭቅጭቅ የት እንደሚያደርሳቸው የህዝባችን ደም በአንጎላቸው ላይ ተንጠልጥሎ እንዳለ በጭንቅላታቸው ላይ እንደ ሰይፍ ተንጠልጥሎ ነው ያለ። እኛም ዝም ብለን አንጠብቃቸውም። ህዝባችንም አውቆባቸዋል። ትዝላቸዋል። ወንድማችን ንግግር ሲያደርግ በፋና ቴሌቪዥን ንግግር ሲያደርግ ያለው ሁኔታ በጥሩ ሁኔታ ሲተች የነበረ ነው። ተይዞ ታስሮ አሁን ለቀነዋል ብለውታል። ይሁን ከልጁ ጋር እያየነው ነው ሁኔታው። አልጀዚራ ሪፖርት እያደረገልን ነው። 4 ወር ካለምንም ምክንያት ታስሮ many were taken to during the night taken to the offices there and will be beaten partially beaten እንደ ተደበደቡ ነው የሚነግረን። ብዙዎች ተወስደው እንደ ተረገጡ እንደ ተደበደቡ በመጥፎ ሁኔታ ነው ወንድማችን ይጠቅሰናል። and returned to their cells and I had many accounts of people who were tortured. በጣም ደፋር የሆነ ወንድማችን ነው። በጣም ደፋር ባለፈውም የተናገረው አረሳ ምን ያህል ወንድሞች ብዙ ሰዎች እንደተጨፈጨፉና እንዳለቁ ሰው ቆቃ ውስጥ እንደወደቁ ነው የሚገልጽልን። በጣም አመሰግነዋል። very badly I think dialogue is the final solution without openly reflecting on our problems deep rooted ones or otherwise በውይይት መፈታት አለበት ነው የሚለው። ፍለፊት ወጣን መወያት አለ። ወያና ውይይት የሚባል ነገር አያውቅም። 25 ዓመት ሙሉ አልተወያየም። ወያና አፈሙዝ ነው የሚያውቅ። እሱም ያለው በአፈሙዝ ነው ያለው። ስለዚህ ውይይት ያንተ ጥሩ ነው። ማርቲን ሉተር ኪንግ የሚያለው ነው። ማህተማ ጋንዲ የሚያለው ነው። ፓሲፊስት ነው የሚያምነው። ወንድማችን እናከብረዋለን። will not be an exit from the stalemate. Violent protests last year have presented the ruling party with the worst political crisis it has had to face since coming to power more than 25 years ago. ንትርክ ከአምስት ዓመት ከመጣ ጀምሮ እንደዚህ አጋጥሞት የለም። ህዝባችን አሁን የመጨረሻው ሲፈነዳ መጨረሻው እንደሚደርስ ወያኔ አናቀው። A government-sponsored investigation says 669 people including በራሱ ኢንቨስቲጌሽን ሌላ ኢንዲፔንደንት ነጻ ሆነ ጎን ሄዶ ሱኔን ኢንቨስቲጌት አድርገው ተመራምረው እንዳያመጡ ራሱ ገዳይ ራሱ ፈራጅ ራሱ ተመራማሪ የሆነበት ሁኔታ ነው ያለው። ስለዚህ ይሄ ጉዳይ በኢምፒዩኒቲ የሚሰራው ደግሞ ሁኔታ ዓለም እያየውና እያወቀ የመጣበት ሁኔታ ነው። በአሁኑ ሰዓት የወንድማችን ትዝላቸዋል በዚህ ስብሰባ ላይ በተናገረው ነው ዋና የታሰረው። ከባድ የሆነ ንግግር አድርገው ሁላችን አረሳው። ይህንን የሀሳብ ገበያ ፈጥሮ ሀሳባችን እንድናንሸራሽር ስለፈቀደ ማመስገን እፈልጋለሁ። ያው በዚህ በተመሳሳይ መድረክ በተለያየ ቶፒክ ላይ ወይም ርዕሰ ጉዳይ ላይ ተነጋግረንም ነበር።
አሁን ወደ ተነሳው ነገር በከተታ ስገባ ግን አሁን ያለውን ወቅታዊ ሁኔታ እንዴት ነው የምንረዳው? ብለ ያነሳው ጉዳይ አለ ቀድም የተጠቃሚነት ጉዳይ የዲሞክራሲያዊ ስርዓት ግንባታ ላይ እየቀረቡ ያሉ ነቀፌታዎችን እና የመሳሰሉት ተነስተዋል። እንግዲህ በኢህአዲግ አስተዳደር ይቺ ሀገር ከመተዳደር ከጀመረችበት ጊዜ ጀምሮ ኦልሞስት ሩብ ክፍለ ዘመን ነው 25 ዓመታት። ስለዚህ አሁን የሚታዩ እና እየገዘፉ ከጊዜ ወደ ጊዜ እየተባባሱ የመጡ ችግሮች እንደው ዝም ብለው የአስተዳደርና ተራ የልማት ተጠቃሚነት ቅሬታዎች ናቸው ወይስ ስር የሰደደ መዋቅራዊ ደንቃራ አለበት የሚለውን መፈተሽ ያስፈልጋል በአግባቡ። ስለዚህ በዚህ ሁኔታን ስንመለከተው በህገ መንግስቱን በግልጽ ሰፍሮ የነበረው አንድ የጋራዊ የፖለቲካና የኢኮኖሚ ማህበረሰብ መፍጠር የሚል አላማ ነው። ነገር ግን ከአምስት ዓመታት ጉዞ በኋላ እያየን ያለ ነው የክልላዊነትና በብሔር ተኮር ለዛውም አክራሪ ብሔርተኝነት ሊባል የሚችል በኢህአዴግ ደግሞ ተርሚኖሎጂ ወይም ቋንቋ ትምክተኝነት፣ ጠባብነት ተብሎ የሚፈረጁ ነገሮች ናቸው። እነዚህ ነገሮች ዞሮ ዞሮ አንድ የፖለቲካና እንደደነገጡ ተመልከቱ፣ ሁለቱም ደንግጠው ክቡ ነው ያሉ የእሱ ንግግር ውቅያቤያቸው እንደገፈፈው ዋና የታሰረበት ምክንያቱ ይህ ነው። ሌላ ነገር የለው። የኢኮኖሚ ማህበረሰብ ለመፍጠር ዲሞክራሲያዊ ብሔርተኝነት ያስፈልጋል። በኢኮኖሚም ሆነ በፖለቲካ አላማ ልንተሳሰር ይገባል የሚለውን የሚያሻልሱ እና የሚያፈርሱ ሆነው እየተከሰቱ ነው ማለት ነው። ስለዚህ ከሌላ ርዕዮተ ዓለም ከአብዮታዊ ዲሞክራሲ ውጭ ከሆነው ፍልስፍና ተነስቼ ከመሞገት ይልቅ ኢህአዴግ ራሱ ባስቀመጠው እንኳን መስፈርትና ክራይቴሪያ ወይንም ደግሞ መመዘኛ ስንመለከተው አንዳቸውንም ያላቸውን አላማና ግቦች ያላሳካበት ይልቁንም ለስልጣን ጥም በሚያደርገው ተራ ጊዜያዊ ስሌት ምክንያት ረጅም የህዝብ ዘለቄታ አንድነት ላይ አንድምታ ያላቸው ነገሮች ያቋረጠው ነው። ስለተቃወመው እና የሰውዬን ቁም ነገር በመናገሩ ነው አደጋው ሲወደቀው። ትዝ ይላቸዋል ኃይለማርያም በዚህ ጉዳይ ላይ የሰጠውን መግለጫ አዳምጠን ለውይይታችን እየቀረብ ነው። ሌላ አፍሪካ ሀገሮች በዚህ አይነት ሁኔታ ላይ እንደደረሰባቸው ምን መልስ ሰጥተዋል? እሱን ማየት አለ። Nearly 670 people have died since a wave of anti-government protests erupted in Ethiopia, and that's according to the country's government-established Human Rights Commission. Bet botano rasu mengist established argo Human Rights Commission miyarego independent Human Rights Commission international alle Human Rights Commission alle balem zure allu nessun acho inji mitachut rasi endet rasi atfi rasi faraj rasi wakash rasi ራሴ ተቆጣጣሪ ራሴ መንገዳቸው ሆናል። ይሄ ባለም ላይ ታይቶ ማይታወቅ እትየለለ የሆነ በደልና ጭቆና እንደሆነ ማየት አለብን። In a report to the country's parliament, the commission also stated that የባናና ፓርላመንት ነው የውሸት የባናና ፓርላመንቱ ስለሰጠው ያንን ሌላ አገሮች ምን ደረሰባቸው ግፍ የሰሩ ያን ያህል ሰው የጨፈጨፉ አሁን ሰሞኑን ያየነው ሰናብሬ ምታውዝ ላይ ሰናብሬ ነው በ1989 የገዛቻድን በኩዴት አርጎ በጉልበት የገዛ ነው። አሁን የሞት ፍርድ ተፈረደበት በቀደምነታ እድሜ ፍታህ ተፈረደበት ለነኝም ይሄና ለተገረ ያመጣቸው አሁን le journal de l'Afrique bienvenue à tous au sommaire perpétuité confirmée pour Issel Abré l'ancien président tchadien est condamné pour crime contre l'humanité les réactions à Dakar à N'Djamena notre invité እድሜ ፍታህ ተፈረደበት እድሜ ፍታህ የነሱም ነገ አይቀርላቸው ህዝብን እየጨፈጨፈ ነው። ራይሳን አብሬ ተሰዶ ሴኔጋል ነበር የሚኖረው አሁን መንግስቱ ኃይለማርያም ተሰዶ ዚምባብዌ እንደሚኖረው እነኚህም ተሰደው የትም ቢሄዱ የሚቀጥለውን ትውልድ ሆነ እኛ ራሳችን ማንለቃቸው የሚጠየቁ በአይነ ቁራኛ የምናያቸው እየሸሹ ገንዘብ የሚያሸሹ ዋና የኢትዮጵያ ህዝብና የአፍሪካ ጠላቶች እንደሆኑ ማንም ሰው ያውቀዋል። aussi Arid Brody il a suivi les victimes lors du procès. Le Burkina Faso devra encore attendre le Burkina Faso yemnemtawtem compare tilukun Sankara gwadenyawun gerlo diktator hono sigeza yeneberon ye Burkina behez tanesto awrdo ahun fredet indiqarblun yale yeteyekan manim maamaltem impunity wedefit yimimmelatbet huneta indelele bezi huneta maayet hullachin malafinet. C'est de Blaise Compaoré reporté l'ancien président ne s'est pas déplacé. Nous serons sur place. እሱም በስደት ነው የሚገኘው ጎረቤት ሀገር ውስጥም ያኛው ሰይድ ባሬ ምንድነው የተደረገው ተይዞ ቀርቦ
Attachez vos ceintures, la Tunisie change les habitudes des automobilistes. À l'annonce du verdict, les parties civiles ont poussé un... የከፈሉት ቤቶቻችን ወተባቸው በፍርዱ ላይ ደስ ብሏቸዋል ቅሜን የጠጡት የተናገሩና አዳምጣቸው ነገኝ ሀገርም ይደርስ ነው ይህን እያያችሁ ተቀጣ ጎረቤት እያየህ ተጠንቀቅ L'ancien président tchadien Hissène Habré a vu sa condamnation à perpétuité confirmée par le tribunal spécial africain de Dakar. L'Afrique est Dakar. L'Afrique a rassachin barassachin s'enfer d'une tenyahan indépendant Dakar. Où se zot se se dobe la perpétuité à Kroo. Il y a des méfetafers ferradoubet. Il y a une autre. C'est un tournant pour l'Afrique. Il y a l'Afrique. Nogarou l'Afrique de Teglabet à Maïtar le Bachou. L'Afrique a gros chasto le Maïtar le Bachou. Non, mais tu l'as attaché. Aujourd'hui, tout Africain. Peut se permettre d'attaquer les gros poissons. C'est un tournant pour l'Afrique et c'est un message fort à tous les dictateurs. Le dictateur, message no, malik no, yastra le fwa luna mtno. Plus d'impunité en Afrique, attention. La Cour a ainsi validé le jugement. Sénégal, démocratie, masrata, dictature africaine, frugueta, gravamakta, djemmerich. Je ne vous n'ai pas. Haïla m'a mis hier à gagner. Je ne vous ai pas. Rwanda, l'aide de Rosso, Noha, Haïam, Sostenya, maintenant. Asratem, tout en arrêt, n'a ni Ketupan, et Matatu, et Tupatamel, le sujet de Valu, et Taradu, Abba Halai. የተጣሉ ወንድሞቻችን ናቸው እነሱ ታሪክ ነው ዛሬ 23ኛ አመት ባለፈው ሳምንት ነው ሳምንት አልፏል ማስተዋት ያለ ተደረገ ነው እንመልከት We be killed, we be destroyed and no one will survive so 800 ሺህ ቶቻችን ወንድሞቻችን ታርደዋል miles past the first big camp to this one it is even more enormous more malevolent than the other. This is on the Chafakam Cheshto, Amleto, Massacre, Conhuneta, Cheshto, Congo, Smigan, Nagdian, and the Metal. These Rwandan children do not. There were Chafan Alasayajum, no, Behenda Maquer, Haile Mariam, Tateyaku, Bishop Alan Luhuneta, one now Tateyaki, Rwanda, Mangisras, Ukagami, dictator. በሰንቸፍ ቸፋይመጣ ሰው የሥልጣኑ ለህዝብ ሳለቅ አንቆ ይዞ ቁጭላ ዲክታተር አፍሪካው ዲክታተር ሆናል ካጋሜ ራሱ አፍሪካ ዲክታተር አሁን ውይይቱ ወደ እናንተ እንሂድ ምን መደረግ አለበት ወደፊት መሄድ አለብን ዲክታተር እስከ መቼ ሊሄዱ ይችላሉ ህዝባችን እስከ መቼ ሰይድ አብሬ 400 ሺህ ህዝብ ጉርጓድ ውስጥ ገሎ ነው ዛሬ ፍርድ ቤት የቀረበው የኛ ዲክታተሮች መቅረብ ያስቸወሩ ቃል አይደለም ወደው ይታችን ድንገባ እንጋብዛችኋለሁ ገርናሞ እንግዲህ አሁን ያዘ ነው በእኛ በአግራችን ላይ እንዳለው ሰዓት ትልቅ ትምህርት ነው ዳይምሮ ካላችሁ በአጠቃላይ ግን በኢትዮጵያ ውስጥ በዚህ 26 አመት ውስጥ በአግራችን ላይ ከፍተኛ የሆነ የሰብአዊ መብት ረገጣ ግድያ ስራት ስለሁሉ ከመቼውም ጊዜ በላይ ተባብሶ ያለበት ሁኔታ ነው እና ሀገራችን ላይ ያለው ፋሺስት የሆነ ስርዓት እንግዲህ እንደምናውቀው በቅርቡ ጊዜ እንኳን ለጊዜው ወደ 639 ይባል እንጂ ከዛ በላይ ኢትዮጵያውያን መስዋዕትነት ከፍለዋል ምክንያቱም በአሁኑ ሰዓት ህዝባችን የሚፈልገው ዲሞክራሲ ነው የህግ የበላይነትን ይፈልጋል ነገር ግን እስካሁን ድረስ ግን በስልጣን ላይ ያለው ስርዓት በተለይ የታወረና በጣም የደነቆረ በመሆኑ አሁንም ቢሆን የህዝብን ጥያቄ ልክ እንደ የመልካም አስተዳደርና ከሙስና ጋር በማያያዝ የህዝብን ጥያቄ አዳፍኖ ህዝባችንን አሁንም እየጨቆነና እያሰረ እየገደለ ያለበት ሁኔታ ነው። በዚህ ሁኔታ ደግሞ እንዲመቸው በራሱ ያቋቋመው የሰብአዊ መብት ኮሚሽን በራሳቸው የተቋቋመና አሁን በቅርብ ጊዜ የሚሰጠው መንግስት ያቀረበው ሪፖርት በፍጹም ተአማኒነት የሌለውና የገዢው መደብ እንደውም የበለጠ አፋኝና ገዳይ መሆኑን ያንጸባረቀ በመሆኑ ኢትዮጵያን አሁንም ቢሆን ትግላችን አጠናክረን
ይህንን ፋሽስት ስርዓት ማስወገድ እንዳለብን ትልቅ አመላካች ነው ያለው። አመሰግናለሁ። በጣም እናመሰግናለን። ማንሱር እሺ፣ ፕሮፌሰር በመጀመሪያ ደረጃ ለአመታዊ ስብሰባው ላይ በኮንፈረንሱ ላይ ባለመገኘቴ እና ባለመሳተፌ በጣም ተሰምቶኛል። ያው ያልተሳተፍኩበት ምክንያት በነበረን የሰዓት ልዩነት ነበረ። እናንተ ጋር ቀን ሜጋ ማታ ነው እና ብዙ የግል ጉዳይ ደግሞ ተደራራቢ የግል ጉዳዮች ነበሩ። ቢያንስ እንኳን የተወሰነ ሰዓት ገብቼ መመልከትች ነበረ። ግን አሁን እዚህ ሚዲያ ላይ መናገር የማልችለው የራሴ የሆነ ችግር ነበረ እንዳልሳተፍ እና ግን ካለፈም በኋላ ቢሆን በዩቲዩብ ላይ አይቼዋለሁ። በላኩልንም ስትሪም ላይ አይቼው በጣም ደስ ብሎኛል። በጣም ደስ የሚል ፕሮግራም እና ጥሩ ተደርጎ የተዘጋጃችሁት የረጅም ዓመት በረጅም ጊዜ የተዘጋጃችሁበት ያህል ነው የተሰማኝ። ኮሚቴዎችንም በጣም አመሰግናለሁ። ከእርስዎ በተጨማሪ በመቀጠል ወደ ተወያየንበት ጉዳይ ስንገባ በመጀመሪያ ጀመረ አናኒያ ሶሪ በጣም የምናውቀው ጸሐፊ ነው። ፌስቡክ ላይ ብዙ ነገር ይጽፋል። በጣም ነው የምከታተለው ፌስቡክ ላይ እና ከቻላችሁ እንደውም ተካንት በሉት አድ አድርጉት እና ወይ ፎሎ ብላችሁት አናኒያ ሶሪ የሚጽፋችሁ በጣም ልባም ጀግና እና ምንም መፍራት የማያውቅ ልጅ ነው። በጣም ነው የሚጽፈው። በየቀኑ የሚጽፋቸው ጽሁፎች በጣም ትላልቅ ጽሁፎች ነው የሚጽፈው። መሰረታዊ የሆኑ ነገሮች የሚጽፍ ሰው ነው እና የእሱ መታሰር በጣም የሚገርም ነው። ያው መጨረሻ ላይ አሰቃይተውት ለቀውታል። ምንም ነገር አላምን በማለቱ ማለት ትክክለኛውን ነገር በመናገሩ ብሎገሮች ናይን ዘጠኙ ጦማሪያንን በታሰሩ ሰዓት እነሱ በጣም የሚጽፍ ልጅ ነበረ እና ብዙ ጀግኖች አሉ ኢትዮጵያ ውስጥ ብዙ ጀግኖች አሉ እየታሰሩ እየተደበደቡ የሚጽፉ የሚያነቡ በጣም ብዙ ነገር የሚሰሩ አሉ እና እኛም ከሱ ጎን ቆመን ልክ የሱ አይነት ስራ መስራት አለብን ብለን እናስባለን። በመቀጠል ደግሞ ስለ ጊዜያዊ ስለ ኢትዮጵያ መንግስት መናገር ካለብኝ አሁን ላይ ውስጥ ለውስጥ ሹኩቻ አለ። ይህንንም ደግሞ አሻንጉሊቱ ኃይለማርያም ደሳለኝ ተናግሯል። አዎ አለመተማመን ነበረ ብሎ በአፉ በአንድ በቱ በተወሰኑ አባላት መካከል እርስ በርስ ያለመተማመን ችግር ተፈጥሮ ነበረ። ያን ችግር ግን ፈተነዋል ምናምናም ብሎ ማስተባበያ ሰጥተዋል። እና ውስጥ ለውስጥ እነሱ ራሳቸው እየተፋጁ ነው። እርስ በርሳቸው አልተስማሙ። ምንጊዜም ዲክታተር መንግስት መጨረሻው ውድቃው ላይ እንደዚህ አይነት ችግር ነው የሚያሳየው። እኛም ከዚህ እየገፋን እርስ በርሳችን እየተባበርን ልክ እንደዚህ አይነት ኮንፈረንሶችን እርስ እንዲህ አመትም ባንቆይ በተወሰነ ጊዜ እያደረግን እየነቀስን ስለ ኢትዮጵያ ወቅታዊ ችግር እየነቀስን እንቅስቃሴ እያደረግን የዲክታተር መንግስት መጨረሻውን አሳይቶን ለፍርድ ሁሉም እያንዳንዳቸው ለፍርድ አቅርበናቸው ኢትዮጵያን ለህዝብ ስልጣን ለህዝብ ሰጥተን የምንኖርበት ጊዜ ቅርብ ነው ብዬ አስባለሁ። በጣም አመሰግናለሁ። አንቺ እናመሰግናለን። እንግዳ ወርቅ። እሺ አመሰግናለሁ። በአጠቃላይ አሁን ባየናቸው ቪዲዮዎች ላይ ዲክታተሮች በዓለም አቀፍ ደረጃ ምን አይነት ስራ ተመሳሳይ የሆነ ነገር እየሰሩ እንደሆነ ነው። በህዝቦቻቸው ላይ ያለምንም አዘኔታ እልቂት እየፈጸሙ ኢቭን ለስልጣን ሲል አስባችሁታል? የወንድሙን የገዛ ወንድሙን ሲያስገድል ምን ያክል ጭካኔ እንደሆነ። ስለዚህ እንደገና ደግሞ ይሄ ምንድነው በኢትዮጵያ መንግስት ላይ ወርቶ የታየው ነገር መስኪባል ራሱ ማለት ይቻላል። እሱ የፈጸመው የግድያ ወንጀል ትክክል መሆኑን መመስከሩን ነው የሚያስረዳው። ምክንያቱም ገለልተኛ ቡድን ገብቶ ጉዳዩን ማጣራት እንደማይችል እኛ ብቻ በዛ ጉዳይ ላይ የራሳችን የሆነ ሰው መድበን እናጣራለን ሌላውን ሰው አያገባውም ማለት በቃ በአጠቃላይ እኔ ለራሴ የመሰከርኩ ማለት እኮ ጉዳዩን ውሸት መሆኑን በደንብ በዓለም አቀፍ ደረጃ እንዳረጋገጥኩ የሚገልጸው። ስለዚህ ይሄንን መረጃ በመያዝ ኢቭን እንደዚህ ማረጋገጥ
ማረጋጋት ያልተቻለበት ሁኔታ ላይ መኖሩን የሚያሳይ ነገር ይያንጸባረቅን በጣም በከፍተኛ ሁኔታ ውጊያችንንና ትግላችንን መቀጠል እንዳለብን ነው የሚሰማኝ። አመሰግናለሁ። በጣም ነው እናመሰግናለሁ። እስክንድር አመሰግናለሁ። ፕሮፌሰር በቅድሚያ ስለ አናኒያ ሶሪ ለመጥቀስ የምፈልገው ነገር ምንድን ነው? አንድ በኢትዮጵያ ውስጥ የሚባል አባባል አለ። ኢትዮጵያ ሀገር ያሰበልሽ ሞቶ የገደለሽ እንደተመቸው አይነት ንግግር በአናኒያ ሶሪ ላይ መጥቀስ ይቻላል። የጠቀመሽ ተወቅቶ የገደለሽ ተዝናናብሽ የሚል ባለውን አይነት። ምክንያቱም የፋና ሬዲዮ ጣቢያ በስህተት በምን አይነት ስህተት እንደሆነ ባይታወቅም አቅርበውት ኢህአዴግን እስከለኛውን ንግግር ተናግሮታል። ግን ያችን ስለተናገረ ይህን ያህል ዋጋ መክፈሉ በጣም ያሳዝነኛል። በጣም የሚያሳዝነኝ ሁሌም ማስበው ሰው ነው። ግን ዞሮ ዞሮ መፈታቱ በጣም ደስ ይላል። አሁንም ሌላው የወያኔ መንግስት 669 ሰው ብቻ ገደልኩኝ የሚለው መንግስትን ስለተቃውሞ ይሄ ሰው መሞት አለበት ወይ? ይህንን ይዘው ይፋ መውጣታቸው አንድ ስህተታቸውን የሚጠቁም ነገር አይደለም? በህይወት ደረጃ ይሄናል መከፈል ያለበት ለእነሱ ስልጣን ነው? ለማን ነው ይሄ ሰው ሁሉ የሚሞትበት? ይሄ ሰው ሁሉ የሚታረደው ለማን ነው? ለህወሓት መንግስት ስልጣን? ይሄ የማይገባኝ ነገር ነው። ሌላው በቅድም ባሳዩን ሁሴን አብሬው ነው ያሉት፣ ሁሴን አብሬ ቻዱ ዲክታተር አሰገዳይ፣ እሱ እንደዛ መፈረዱ የሚጠቁመን ምንድን ነው? የአምባገነኖች ጊዜ አልፎባቸዋል። አሁን ብዙ ነገሮች የሚያሳዩን እሱ ነው። እና አምባገነኖችና እንደዚህ ሰው የሚገሉ በስልጣን ተጠቅመው የተለያዩ ህዝብን የሚያሰቃዩ መሪዎችም ሆኑ ስልጣን ይዘው እንደዚህ የወያኔ ደግሞ በቡድን ተደራጅቶ እንደዚህ የሚያደርጉት ጊዜው አልፎባቸዋል። ጊዜ ነበራቸው፣ በአንድ ወቅት ጊዜ ነበራቸው፣ የእነሱ ጊዜ ነበረ፣ እንደፈለጉ የሚያደርጉበት ጊዜ ነበረ። አሁን ግን አልፎባቸዋል። ወያኔም ተመሳሳይ እጣ ፈንታ እንደሚገጥማቸው በእርግጠኝነት ነው እኔ የምናገረው። ምክንያቱም ከአምባገንነትና ከጨቋኝ ከገዳይ ማን ከፋሺስት መንግስታት ጋር ስናነጻጽራቸው የወያኔ ልክ የላቸው። በቡድን ተደራጅተው ነው። ኢቭን አንድ ሰው እንኳን አሁን ይሄ ሰውዬ ሁሴን ያሉት ሰውዬ በግለሰብ ደረጃ ሪስፖንሲቢሊቲን ወስዶ ፍርድ እየተቀበለ ነው። እነዚህ ማን ነው በግለሰብ ደረጃ ይሄንን ሪስፖንሲቢሊቲ የሚወስደው? የቡድን ሪስፖንሲቢሊቲ ነው ያለባቸው። አንድ ሰው ነቅሰን የምናወጣው ሰው የለም። በቡድን ነው የምንጠይቃቸው። ይሄ ደግሞ ምንድን ነው ያከብዳል? ለእነሱ ኃላፊነትን ሼር ያደርጋሉ፣ ቀላል ነው ለእነሱ። በህዝቡ ላይ የሚጥሩት ጫና ግን ከፍተኛ ነው። የብዙ ሰው ሀሳብ ነው ህዝቡን ላይ የሚያርፍባቸው። ስለዚህ የወያኔ ከማንኛቸውም በዓለም ላይ ራሱ ከተከሰቱት የሚነጻጽር አይደለም። እና ለድምፄ ጥራት ይቅርታ እጠይቃለሁ፣ ጉንፋን ስለያዘኝ ነው። አመሰግናለሁ። ትድናለህ። ወያኔ ከደበደፍ ጉንፋኑ ለቆ ነው የሚሄደው። እናመሰግናለን። እኛ ትልቁ ጉንፋን ወያኔ ነው፣ እሱን የመሰለ የለንን። ቤተልሔም እኔ አሁን ሄሎ ሰማ። አዎ፣ ወደዚህ ቀረብ በል። አሁን እንደሰማሁት ጸሐፊውም እንዳለው አመትና ሁለት አመት ስልጣንን ለማራዘም ሀገርን ብዙ አመት የሚጎዳ በደል ነው፣ አይመጣጠንም። እነሱ ለማግኘት የፈለጉት ስልጣንና ሀገራችን ላይ የደረሰ ያለው ጉዳት በጣም ሰማይና ምድር ነው እና ከፍተኛ ትግል ይጠብቀናል ብዬ ነው የማስበው። እናመሰግናለን። እጃችሁን አንሱ። ይኖቻል ጃፋ። እሺ፣
ባየነው ነገር እንግዲህ ሁሉ ጊዜ የምንሰጠውን ነገር በምናይበት ሰዓት ላይ እና አናንያ ሶሪን ዛሬ አይደለም እኛ ለጀግንነቱ የመሰከር ነው ቆይቷል። ያንን የሚያሳየው ምንድነው? የወያኔን መበስበስ ነው። የወያኔን መበስበስ እንግዲህ ሀያሲያኖች ምንጊዜም ቢሆን ስናቸው ያው አናንያም እንግዲህ ኢትዮጵያ ኮሌጃቸው ጀግኖች አንዱ ነው። ሌላው የነ ኃይለማርያም ደሳለኝ መፈረካከስ ወይም ደግሞ ውስጣቸው መበጣበጥ ለእኛ ምንም ያህል ለሚለውትልን ነገር የለም። እንዴት አድርገን ህዝብ ገለን ወይም ደግሞ አሸማቀን እንግዛ የሚል ነው እንጂ በውስጣቸው የሚኖር ለኢትዮጵያ ህዝብ ምንም ያህል የጠቀመ ነገር ሊከፋፈላቸው አይችልም። የሚከፋፍላቸውና የሚያባላቸው ምንድን ነው? በርስ በርሳቸው በንብረት ላይ አንዱ ሲዘርፍ አንዱ ዝም ብሎ ለምን ያለው ለምን ያዘርፍም ነው እንጂ ለኢትዮጵያ ህዝብን ገለነዋል ወርተነዋልና እንካስበው የሚል ማንም ወያኔ በዚህ ሰዓት ላይ ለኢትዮጵያ የሚቆም የለም። ከነጭራሹ መጥፋት እንዳለባቸው እኔ የማስበው የምገምተው የወደፊትም ህልሜም በአጠቃላይ። ሌላው እነ ሁሴን አብሬ ለምን በሀገራቸው የተፈረደባቸው ነው። እነ ሁሴን አብሬ እንግዲህ መቻድ ሌላ ሀገር ላይ ሄደው መፈረዱም ሆን እዛ ሀገር ላይ ለምስራቅ አፍሪካ ላይ ትልቅ ተስፋ ነው የሚታየው። ምዕራባውያኖች ምንስ ይላሉ? በእነኛ ላይ በእኛስ ሀገር ላይ ምን ይላሉ? ከአሁን በፊት ተነስቶ ነበር በእንደዚህ ያለ ጉዳይ ላይ ምዕራባውያኖች በመብት ጉዳይ ላይ ኢትዮጵያ መንግስት እንደሚጥስ ሁሉ ጊዜ ይናገራሉ። ኢትዮጵያ መንግስት ግን አልጣስኩም በሀገሬ ነው መዳኛው እያለ ምንድን ያቀረበው ትላንትና ለ669 ተጠያቂዎች የሰማያዊ ፓርቲን እና የኦሮሞችን ንቅናቄ ውስጥ ያሉትን እነሱን እነ በቀለ ገርባንና እነ ዶክተር መራራ ጉዲናን በእንደዚህ ያለ ሴራ ውስጥ አስጠልቆ ለሰብአዊ መብት ድርጅት የሚያቀርበው እንደውም ኢትዮጵያ ይሰመጉ ምንድን ነው ይህንን ያለው? ይህንን ጉዳይ አስፈላጊ እርምጃ ተመራይ እርምጃ ላይ የወሰደ ላለ የሰብአዊ መብት ድርጅት እንዴት ብሎ ለተወሰሰው ደም ሊታገል ይችላል? ስለዚህ ይህንን ምላሽ ከሲስተም ጋር አድርጎ ነው ወያኔ ቁጭ ያደረገው። በገለልተኛ ሀገር ይጣራ ወይም ደግሞ በሌላ ሀገር ላይ ይጣራ የሚለውን ነገር የማይደግፈው ወያኔ ያመቻቸው ሴራ ስላለ በዛ አሳቶ ለመምታት ያደረገው ጥረት ስለሆነ ይህንን ነገር መጠበቅ የለብንም። ወያኔ እንዲህ አድርጎ ተፈረካከሰ ተጣላ የሚለው ነገር ለእኛ ምንም አይደግመን የሚጠቅመን ብቻ አንድነታችን አጠቀን መታገድ ያለን። አመሰግናል። Thank you. ሌላ ሰው ከሌለ እጁን ያነሳ ወደሚቀጥለው አርዕስት እንድንሄድ ጋብዛ። ኦኬ፣ አለ አንድ ወንድማች አዲሱ። እሺ፣ አመሰግናለሁ ፕሮፌሰር። እንግዲህ እነኚህ ዲክታተር መንግስቶች ያበቃላቸው መሆኑን የሚያሳይ ነው እያየን ያለ ነው። የአናንያ ሶሪ መፈታት የስኬቶሮ አለም ላይ እነኚህ ዲክታተር መንግስቶች የሚያደርጉት ነገር በጣም ያበቃለት መሆን እና በበለጠ ጊዜ አሁን የመክፈያ ጊዜያችን ስለሆነ ከዚህ በበለጠ መስራት አለብን ብዬ ነው መለጉ። በስሊ ሌላ ኮኔክሽን ፕሮብሌም አለው። ማን ነው ያደርጉ ያሉትን ተመልሱትን የሚያወጡ የተለያዩ ድርጅታል። ሀሎ፣ አይሰማማም ፕሮፌሰር? ቆራረጣል። ይሄዳል ይመጣል። ታንኪ የተለያየ ሰምቻቸው የተለያየ አመሰግናለሁ። እንትን ወጠግባ እና አስተካክለው አላ ኮሜንት ማድረግ ይችላል። ይሄደ ይመጣ ስለሆነ እንሰማው አልቻለ። ይሄ መጨረሻ እዚህን ክፍል እንደው በዚህን ጨርሳለን። የሚቀጥለው ክፍል ደግሞ ላይቭ የምትከታተሉን በዓለም ዙሪያ ያላችሁ ተመልካቾቻችን አብራችሁን እንድትቆዩ ጋብዛችኋለሁ። ሌላ ርዕስ በኢሳያስ አፈወርቅ ላይ እንዴት አድርጎ ለግብፅ አሳልፎ ሀገር ከመሬታችንን ወደባችን ለግብፅ እየሰጠ ያለበት ሁኔታ ነው። በሱ ላይ እንቀጥላለን። እስከዛ ብሬክ እናድርግ።
Ethiopia. ይህ የኢትዮጵያ ንስ ቲቪ ነው። የኢትዮጵያ ንስ ቲቪ ትዝላችኋል፣ ቀደም ብለን እንዳመለከትናችሁ ኢሳያስ አፈወርቅን ለመጎብኘት ባለፉት ሳምንታት የግብጽ ሚሊታሪ አታታቾች ገብተው ተወያይተው ጨርሰው አሁን ለግብጽ አዘጋጅተው በ30 ዓመት ሙሉ አስተጣቀው አዘጋጅተው ከሀገራችን የተገነጠ በወያና ማካነት የተገነጠለች መሬት ነው አሁን ወደው በአደባባይ ለግብጽ እየተሰጠ ነው። ትዝላችኋል ይህ ቪዲዮ። ፕሬዚደንት ኢሳያስ አፈወርቂ በዋና አካዳሚ ግብጻዊ ኩባንያ ሀገራዊ ጽላታዊ አገልግሎታት ጀነራል ሐምዲ ባዲን ንስተመርሐለው ግብጽ ባህሪ ኮሎኔል መልአከ ተስፋ ማርያም ከመሆን ትዝላችኋል ይህ ቪዲዮ ባለፈው አይተን ተወያይተናል። ዋናው ግብጽ በእኛ ላይ አተኩራ ያለችበት ዋናው ምክንያት እንደምታውቁት ትልቁ ግድብ ወያኔ ጥላቱን ሳይለይ መጀመሪያ ላይ ሻቢያ ፈርሞ መሬታችን ሲሰጥ ነው እነመለሰ የተሰሳቱ። እንደሱማሌላንድ ማንም ሳያውቀው ቁጭ ላይ ቆይ ነበር በጊዜያችን ምናስመልሰው ወደፊትም አይቀርም። ትልቁ ግድብ ያመጣው ጣጣ ከበድ ያለ ነው። አንድ አርዕስት ወጥቶ ነበር ሰሞኑን፣ አንድ ኢትዮጵያን ዳም ክሬትስ ዌቭስ ሞገድ እየፈጠረ ነው ብሎ። ይህ ግድብም ለመምላት ወደ 15 ዓመት እንደሚወስድና ያን ያህል ደግሞ የግብጽ ሰዎች እንደማይጠብቁ ነው የሚነግረን። ፕሮፌሰር በየነ የተባለ ኢትዮጵያው ሊቅ ደግሞ በምን ብሎ የተናገረ 600 ሜጋዋት ያመጣል ብሎ ወያኔ ያለው ለመምላት በጣም ጊዜ ይወስዳል፣ ያን ያህልም ሊሞላ አይችልም፣ በቂ ውሃ የለንም ብሎ የተተቸበት አርቲክል አለ፣ እንድታነቡት ጋብዛቸዋለሁ። ዋናው የወደቡ ጉዳይ ነው። የወያኔ ራሱ ያወጣ ይነግረናል። የፕሬዝዳንት ኢሳያስ የካይሮ ጉዞዎች ምስጢር ይፋ ሆነም። የአስመራ ሹማምንት ወደ ካይሮ ያደረጓቸው መመላለሶች ዓላማው ግብጽን በአፍሪካ ቀንድ ወታደራዊ ሰፈር እንዲኖራት ለማድረግ መሆኑ ታውቋል። እናም ግብጽ በኤርትራ ምድር በዳህላክ ደሴቶች አቅራቢያ ኖራ በተሰኘ አካባቢ የጦር ሰፈር ለመገንባት ከአስመራ ይሁንታ አግኝታለች። ሱዳን ትሪቡን ምንጮች የነገሩኝ ብሎ እንደጻፈው በደሴቶቹ አቅራቢያ ላይ የሚሰፍረው ጦር የግብጽ ባህር ኃይል ነው። ወታደራዊ ቁጥሩም ከ20 ሺህ እስከ 30 ሺህ ይደርሳል ተብሏል። ይህ ስምምነት የተተገበረው ሰሞኑን የግብጽ ወታደራዊ አመራሮች ወደ አስመራ መጥተው ከካይሮ አቻዎቻቸው ጋር ምክክር ካደረጉ በኋላ ነው ተብሏል። የግብጽን ወዲህ ወደ ምስራቅ አፍሪካ መምጣት ከኢትዮጵያ ጋር ካላት ግንኙነት አንጻር የሚተነትኑ ሰዎች እየተደመጡ ናቸው። የሱዳኑ ጋዜጣ ያነጋገራቸው የፖለቲካ ሊቃን እንደሚሉት ግብጽ በደቡብ ሱዳን በሶማሊያና በሶማሊላንድ የጦር ቀጣና ለማቋቋም ተደጋጋሚ ጥረት አድርጋለች። ይሁን እንጂ ከአገራቱ አዎንታዊ ምላሽ ማግኘት አልቻለችም። በመጨረሻ ግን ከኤርትራ በፍጥነትና በቀላሉ ይሁንታ ተችሯታል። በዳህላክ ደሴቶች ላይ የሚሰፍረው የግብጽ ጦር ተልእኮ ምን ማወቅ ያለ ማየት ያለብን ነገሮች አሉ። በአንድ በኩል ብዙ ኤርትራውያን ወደ ኢትዮጵያ እየዘመቱ ነው። በአንድ በኩል የሸሹ ነፍሳቸውን ከግፈኛው ከሻቢያ መንግስት ለማዳን ሽቡ ብለው ወደ ሀገራቸው ወደ እናት ሀገራቸው ወደ ኢትዮጵያ የተመለሱ ነው። እርግጥ ለመሸሽ ነፍሳቸውን ለማዳን ጉዟቸውን ዘርግተው ወደ እኛ ሀገር እየመጡ በሰፊው ወደ ግማሽ ሚሊዮን በቅርቡ ይደርሳሉ ተብሎ ይገመታል። ህዝቡ ባዶን እየለቀቀና ሀገሪቷ ባዶ እየሆነች ያለበት ሰዓት ነው። በሌላ በኩል ደግሞ ግብፅን እያዘጋጀ ግብፅ ምን እየሰራች ነው? ግብፅ በአባይ ውሃ ምክንያት ዋናው ቀስቃሹ ወያኔ ነው። ሻቢያን መጀመሪያ ሻቢያን የመሰረቱት ወያኔም እንዲታጠቅ ያደረገችው ግብፅ
በበግድ ምክንያት አሳባ በየሻቢያ እርዳታ ኖሆ ስትራቴጂክ ሆኖ ደስታችን አዳላክ ላይ የምንኛን ለማጥፋት እኛን ሀገራችን ለታተን የሚሰሩት ስራ እንደቀጠለ ነው። በዚህ ያላችሁን ሀሳብ ባጭሩ እንድሰጡና የመድምደሚያችን የዛሬ አርስታችን እዛ ላይ ነው። በዚህ ጉዳይ ላይ ሰፋ አድርጋችሁ መወያየት እንችላለን። ሀገራችን ሁኔታ መጥፎ ነው። ወደ ገረመ ነው ዛሬ የሚሄድ ቀደም ብዬ ተናጋሪ ገረመ የዛሬው እንግዳችን። አዎ እንግዲህ ያው ሰሞኑን የምንሰማው ዜና አለ። በተለይ የህወሓት ኢህአዴግ መንግስት ኢትዮጵያ ውስጥ ባለው ውስጣዊ ችግር የሚሆን የራሳቸው የጥቅማቸው ለማስከበር ሲሉ በሀገራችን ላይ ግን ከባድ የሆነ ጫናዎች የተፈጠሩ ነው። በዲፕሎማሲ ስናይ፣ በአካባቢያችን ያለውን የጂኦፖለቲክስ ስናየው በጣም ኢትዮጵያ በአሁኑ ሰዓት በታሪካዊ ቀዳቶቿ እየተከበበች ያለችበት ሁኔታ ነው። በተለይ የኢትዮጵያ አርበኞች ግንባር እንደ በፊትም እንደምንለው በኤርትራ በኩል የሚደረግ ኢትዮጵያ ነፃ ለማውጣት የሚደረግ ትግል ኢትዮጵያን ወደ መጥፋት እንጂ ኢትዮጵያ ለነፃነት የሚያበቃ እንዳለው በተለያየ ጊዜ እንጠቁም ነበር። ይሁንና ግን የሰሚ አላገኘንም እስካሁን ድረስ። ግን የምንለው ነገር ግን እየተከሰተና በአሁኑ ሰዓት ሀገራችን ኢትዮጵያ በከፍተኛ ሁኔታ ላይ አሳሳቢ ሁኔታ ላይ ትገኛለች። ምክንያቱም የኢሳያስ አፈወርቂ መንግስት በተለይ ኢትዮጵያን እስከነጭራሹ ለማጥፋት ያለበት ሁኔታ ላይ ነው የደረሰው እና አሁንም እንደምናየው ግብጽም በአካባቢያችን ላይ ትልቁን ሚና እየተጫወተች ነው። እንደዚህም እየሆነ ግን የህወሓት ኢህአዴግ መንግስት ኢትዮጵያና ኢትዮጵያዊነትን ለማጥፋት ቆርጦ እንደተነሳ የሚታወቅ ነገር ነው። ምክንያቱም በዚህ ሰዓት እንኳን በፍጹም አይናቸውን የገለጡበት ሁኔታ የለም። ስለዚህ እንግዲህ እኛ ኢትዮጵያውያን በአሁኑ ሰዓት ሀገራችን በከፋ ሁኔታ ላይ የከፋ ሁኔታ ላይ እንደምንገኝና ምን ማድረግ እንዳለብን ከመቼም ጊዜ በላይ በጥሞና ማሰብ የሚገባን ጊዜ ላይ ነው ያለ ነው አይደል ነው ብሎ እናመሰግናለን። እሱ እንዳለው ደግሞ ደጋግመን አካባቢው በታሪክም ግብጽ የኦቶማን ኢምፓየር ስር ሆና እነኚህ ወደቦች ለመቆጣጠር ዋና አባይ ውሃ ነው። አባይ ውሃም እየደረቀ ነው። እንኳን ለእሷ ሊሆን ለእኛም አይሆን። ዋናው ዓላማዋ ግን እኛም ማጥፋትና በተለይ እኛ የስትራቴጂ ጠላቶቻችን ወደቦችን እየገዙ ነው። ወደቦችን ሳይሆን ቱርክ ራሷ መቃሪሾ ላይ እንትን እየመሰረተች ነው። ሁኔታው በጣም አሰቃቂ ሁኔታ ላይ ነው ያለው። እኛ መጠናከር፣ ኃላፊነት መውሰድ ግዴታ አለብን። በአሁኑ ሰዓት ላይ ሀገራችን ለማዳን ሀሳባችሁ እንዲሰጡ ጋብዛቸው። ጃፋር እሺ። እንግዲህ እንደሚታወቀው የግብጽ ሁኔታ በዚህ በአባይ ላይ አሁን አይደለም፣ ምድሩም እናውራው ነው። በናስር ጊዜ የተከሰተ ነው የጋራ ጠላትነታች የግብጽ ለኢትዮጵያ ማለት ነው። ሆኖም ቢሆን ዛሬ ግን ስናየው ወያኔ ምንጊዜም ጠላታችን ቢሆን በሀገር ጉዳይ ላይ የመጣውን ነገር ግን የጠላት የጠላት ምን የሚባል ጠረት አለ? ያ እንደዚህ አይነት ነገር የሚባል ነገር አይደለም። እንግዲህ ይህን የሚያሳየው ምንድን ነው? ኤርትራ ምድር ላይ ሆነው ዛሬ ትግል የሚሉት ሰዎች እንግዲህ ሻቢያ ምን ያህል ለኢትዮጵያ ጠላት እንደሆነ ቀድሞ የምናውቀው ነገር ነው። ይህ በእንዲህ እንዳለ የአልሲሲ ባለፈው እንደውም የውጭ ጉዳይ ሚኒስትሩ ወርቅነህ ገበየሁ ሄዶ እንደውም በጣም የሚገርም ነገር ነው የተናገረው። ወይ አብረን እንሰምጣታለን የሚል ሁሉ ነገር ነው ያመጣው በዚች በአባይ ጉዳይ ላይ። ያም ተስፋ የመቁረጥ ጉዳይ ነው እና እጁን ጠምዝሞ ነው ወደኋላ እንደው የሚያሰኘው ነው የሚባለው በአንዳንድ ነጥቦች ላይ። የኢትዮጵያ መንግስት ለግብጽ የሚሰጠው የጥቅም ጉዳዮች ላይ የተስማሙበት ነጥቦች ሁሉ አሉ። ያ ምንድን ነው እንግዲህ በተፋሰስ ጉዳይ ላይ መጀመሪያ የአጣሪ ኮሚቴዎቹን ወይም ደግሞ የዚህን ጉዳይ በውጭ ኃይሎች ወይም ደግሞ ተጣርቶ ለግድቡ አስፈላጊነቱን የሚመረምሩ በጥናት በኩል ነው ያ ነገር እስካሁን ሊቆይ የቻለ የነበረው።
ይህ እንዲሆነ ሱዳን ጋር በአሁኑ ሰዓት ላይ ግብፅ ምን አላት ነው ባለፈው ማየተነዋል። ባህላዊ ብንትን ላይ ትንሽ ችግር ስላለ እንደገና ዞራም ደግሞ ሱዳንኛ ጥራት ሙና የምናገው በእጃዙ ደግሞ ከግብፅ ጋር ትስማማለች። እንደገና ደግሞ ወያኔ ደግሞ ይህንን ያን ነገር ጉዳይ ደግሞ ተመልሶም ደግሞ ከግብፅ ጋር ለመስማማት ይፈልጋል። ይሄ ሁሉ ምንድነው ደንታ እንደሌላቸውና ስለ ሀገር ለሚመጣውን የኢትዮጵያ ውስጥ ያለውን ችግር በፍጹም ሊጋፈጡት ያልቻሉት መንግስት በአሁኑ ሰዓት ላይ ህዝብን ትልቅ ችግር ላይ ለመጣል የተዘጋጁ ነው ማለት ይቻላል። ህዝብን አሁንም ቢሆን አቅጣጫ ለማስቀየር ከግብፅ ጋራ ጦርነት ለመፍጠር አሁን ጦርነት አውጃብናለች ግብፅ በማለት ወደ ኤርትራ ምድር ላይ ያለ ሁኔታ በመጠቀም ለወሬ እንዲመቻቸው ይህ ትልቅ የፖለቲካ ፍጆታ ነው ልነሱ እንጂ ለሀገሪቷ ደህንነት ምንም የሚያስቡት ነገር የለም ብዬ ነው ምናስበው። አመሰግናል። ትክክል ያልከው ጃፋር፣ ባለፈው 2009 ዓመታት ሻቢያ የሚሰራውን ተንኮል ሻቢያ እኛ 10 ዓመት ሆነ ሚስጥሩን ሁሉ ገልብጠን አይተን አውጥተን በአደባባይ ላይ ወደ 200 ቪዲዮዎች በማውጣት በሰፊው ተወያይተንበት አጋልጠናል። የደረሰውን በእና አንዳርጋቸው ላይ አይተናል። ብርሃኑ ሚቶማ ምን እየሰራ እንደሆነ አውቀናል። አሁን የሚያወሩት ያስቆም የራሳቸው የመሰረቱት ቴሌቪዥን የኤርትራ አማርኛ ክፍል የሆነው ኢሳት ቲቪ አሁን ሰሞኑንም የውሸት ፕሮፓጋንዳውን በሰፊው እንዲቀጥል ገንዘብ የተከፈለው ከህዝብም እየሰበሰበ ጉዞ እንደቀጠለ ህዝባችን በሞኝነት እየታረደ እየተጎተተ የነሱ አሻንጉሊት የሆነበት ሰዓት ነው እና ይሄ በዚህ አሰቃቂ ሁኔታ ላይ አዳነች እጅሽን አንስተሻል። አዳነች ልስጣት። እሺ፣ አመሰግናለሁ። በእርግጥ ኢትዮጵያ ከተሸጠች ቆይታለች። ምክንያቱም ወያኔ መግዛት ከጀመረ ጀምሮ እኛ ተሽጠናል ማለት ይችላል፣ አገራችን ማለት ነው። እና በዚህ ላይ የግብፅ መንግስት ያደረገው ነገር ሁላችንም የምናውቀው ነው። ግድቡ መገደቡ በእርግጥ ትክክል እንዳልሆነ ብናውቅም በእኔ አመለካከት በተለይ ግን ቢሆንም ለዚህ ለውሃው መድረቅ ምክንያት የሆኑት ወያኔዎች ናቸው። እና ሌላው ነገር ልናገር የምፈልገው ጎረቤት ሀገሮች፣ ሁሉም ሀገሮች ግብፅም ሱዳንም እንደገና ኤርትራም ብትሆን ለእኛ ምንም አይነት ጥሩ ነገር እንደማያደርጉ የታወቀ ነው። ስለዚህ በእውነቱ ከሆነ ደስ የማይል ነገር ነው እያየን ያለ ነው። ሀገራችንን ነፃ ማውጣት አለብን። አመሰግናለሁ። እስከንድር፣ ሌሎቻችሁም ተሳተፉ። እዚህ ጋር እኔ መግለጽ የምፈልገው ነገር ምንድን ነው፣ ወያኔ በሀገር ቤት ውስጥ ያለውን ችግር በውጭ በኩል ያለውን ጋር ተመሳሳይ ነው። ሀገር ውስጥ የኢትዮጵያን ሕዝብ እንዴት ይዞታል ነው። ከሀገር ውስጥ ውጭ ያሉትን ጎረቤት ሀገሮችን ታሪካዊ ጠላትን ቢሆን እንዴት ይዟቸዋል ነው። ታሪካዊ ጠላትነታቸውን አስቀጥሏቸዋል ወይስ ታሪካዊ ወዳጅ ለማድረግ እየሰራ ነው? የአባይ ግድብን ይፋ ያደረገው መቼ ነው? ግብፅ በችግር ውስጥ ባለችበት ሰዓት ነው። እንደው ጠለቅ ብሎ ፖለቲካውን በደንብ የማያውቅ ሰው በቀላሉ ሊሰጠው የሚችል አስተያየት አለ? ለምንድን ነው በዚህ ሰዓት የሚል ጥያቄ ያስነሳል። እና እነዚህ ሁሉ ችግሮች አሁን እየተፈጠሩ ያሉት ስጋቶች አሁን ኢሳያስም ወደቡን ለግብፅ እንትን ማለቱ የተለያዩ የኢትዮጵያ ታሪካዊ ጠላቶች አደጋ የሆኑ የመምጣታቸው ጉዳይ አሁንም የወያኔ አያያዝ ነው። ወያኔ ትክክለኛ ጨዋታውን አይጫወትም። ከሀገር ውጭ ባለው ጉዳይ ላይ ምንም እየተሰራ ያለበት ሁኔታ የለም። ምክንያቱም በቂ ችሎታና እውቀት የለም። በወያኔ ባለስልጣኖች ዙሪያ ታርጌት አድርገው የተቀመጡት ጀስት ስልጣኑን ይዘው ብቻ 100 ሚሊዮን ህዝብ አንቀጥቶ ለመግዛት ብቻ ነው እንጂ ሌላ የፋይዳ ለማድረግ አይደለም። እና እየተፈጠረ ያለው ችግር በአጠቃላይ አሁን ግን በውጭ ሀገር ጠላት ሲመጣ ከወያኔ ጋር አይመስለኝም። እኔ የኢትዮጵያ ህዝብ ከአሁን በኋላ ከወያኔ ጋር ተሰልፎ እንትን የሚል አይመስለኝም። ወያኔን አስወግዶ ከዛ በኋላ ትክክለኛ መንግስት ከተመሰረተ በኋላ ጠላት ካለ ጠላት አለ፣ እዛኔ ሊሰለፍ ይችላል። ወያኔ እንደዚህ በፈጠረው ችግር የኢትዮጵያ ህዝብ አሁንም መጎዳት የለበትም።
ስለዚህ ወያኔ ነው መውረድ ያለበት እንጂ ከግብጽ ጋር የሚዋጋ ኢትዮጵያ ህዝብ ያለ አይመስለኝም። ለምን ጥፋቱ የወያኔ ወያኔን አውርዶ በሚመሰረተው መንግስት በሚወጣው ችግር የኢትዮጵያ ህዝብ ያንን መፍትሄ ሊያወጣ ይችላል። አመሰግናለሁ። ጥሩ ነው ያልከው፣ ግን ጦርነት ከተነሳ ሁልጊዜ ከጦርነት በኋላ ኢትዮጵያ የሚባል ሀገር ላይኖር ይችላል። ይህ መጠንቀቅ አለብን ስናስብ ሁልጊዜ ማሰብ ያለብን መጠንቀቅ ያለብን ምንድን ነው? ጦርነት ሁለት ነው መፍትሄ፣ ወይ በማሸነፍ ወይ በመሸነፍ ወይ ሀገር በመጥፋት ነው። ሁልጊዜ ከጦርነት በኋላ የሚፈጠሩ ሀገሮች አሉ። ዩሮፕ ብዙ ጊዜ የፈረሰው እየወጡ አሁን ብዙ ሀገሮች የነበሩ አሁን የሉ። ከሁለተኛው ዓለም ጦርነት በፊት የነበሩ አሁን የሉ። ከአንደኛው ዓለም ጦርነት በፊት የነበሩ ኋላ የሉ። ሁልጊዜ ጦርነት አሁን ግብጽ ይህን ያለ ወታደር አስገብታ ከወያኔ ጋር ጦርነት ቢነሳ ዝም ወያኔን እኛ የምንጠይቀውን ጠይቀዋለን፣ ግን ግብጽን ዝም ብለን እጃችንን አጣምረን መጠበቅ አንችልም። አሁን አንተ ባልከው ላይ ነው። ዝም ብለን ወያኔ መውረድ አለበት ብለን ግብጽ ገብታ የፈለገችውን አካባቢ ሰነጣጥቃ የሚፈለገውን አካባቢ ተቆጣጥራ ለረጅም ጊዜ እንደ ሊባኖንና ወይም ደግሞ ድሮ ሊባኖን እንደተዋጋቸው እንደ ሲሪያ እንደ ሶማሊያ እንድንሆን እንዳንሆን መጠንቀቅ ማሰብ አለብን። ስንናገር ጥንቃቄ ያስ ወያኔ ላይ ጥላቻ እንዳለን፣ ግን ደግሞ ዋና ስትራቴጂ ጋር ወያኔ ውስጣችን ነው። እኛ ታግለን ማውረድ አለብን ወያኔ። ግን የውጭ ጠላት ሲመጣ ለውጭ ጠላት መተኛት የለብንም። ይህን እንድታየው ብዬ ነው እስክንድር። ከዚህ በፊት ተወያይተንበታል። ይህንን የስትራቴጂክ ጥያቄ አለ፣ የታክቲካል ጥያቄ አለ፣ የውስጥ የኛ ጉዳይ። ወያኔ ማውረድ መቀየር የእኛ ጉዳይ ነው። ግን ግብጽ ስትመጣ ምንድነው ኢትዮጵያ የምትባል ሀገር አትኖርም። የአባይን አካባቢ ለመቆጣጠር ለመገነጣጠል በዚህ በኩል ያቋቋሙት ድርጅት ሻዕቢያ ያዘጋጀላታል። ተገነጣጥለው እንዲሄዱ የሚያደርጉ ድራማ ያለ መንግስታት የማያውቁትም እንደ ሱማሌ ሁልጊዜ ሱማሌ የደረሰው እኛ ሀገር ደርሷል። ያ እንዳይሆን ወያኔ የሚሆን ማንም ውጊያ ግብጽ ከተነሳ ግብጽ እንዳይዛ ሀገራችንን መታገድ የሁላችን ኃላፊነት መሆኑን እንድታውቁት ነው። ከወያኔ በላይ ነው የግብጽ ወረራ። በሻዕቢያ ተንበርክዞ መምጣት ይህንን እንድታውሰለስሉት ማሰብ አለብን። እዚህ ላይ ወያኔ ስለጠላን ወይም መንግስቱን ስለጠላን ወይ ጃንሆይን ስለጠላን ድሮኛ ጠላት ሲመጣ መሶን የተሳተው ሶማሌ ስትወር ነው። ሶማሌ ስትወር ያን ጊዜ ደርጉንም ባትወደው ከደርጉ ቆኖ ነው ሶማሌን ጥለው አላጥያ ጦርነት ከተነሳ ያኔ መንግስት ልለውጥም እንችላለን። እኛ ግን የምንለውጠው የውጭ ጠላትን አገራችን እንዲያጠፋ ወያኔ ጠላት ነው ብለን መቀመጥ አንችልም። ይህ እንድታስብበት ነው። እስክንድርም ሌሎቻቸው በዚህ ላይ የሚጨምሩት ሀሳብ እንዳለ ጨምሩ። አስጊ እውነታ ነው ያለው። እንግዳ እሺ፣ አመሰግናለሁ። እኔ እዚህ ላይ መጨመር የምፈልገው ምንድን ነው፣ አሁን እርሱ ያነሱት ሀሳብ ትክክል ሆኖ ሳለ ግን አሁን እስክንድር በሚለው አቅጣጫ እኛ መጀመሪያ ወያኔ አሁን ካለ በዚህ ሁኔታ ላይ ጠላቶቻችን እየበዙ ነው ያሉት። በዛ ላይ ደግሞ አሁን ባለበት ያ ሁሉ የጦር ሰራዊት እና ያ ሁሉ መሳሪያ ኤርትራ ጋር መጥተው በፊት እኛ ኩራታችን ምንድን ነው? በየት በኩል መታ ነው እኛን ማነች ግብጽ ልትዋጋን የምትችለው ሚል ሎጂክ ነበር የምንይዘው። አሁን ግን ኦልሬዲ የኢትዮጵያን ለማጥፋት አቅዶ የተነሳው ኢሳያስ ቦታ አመቻችቶ በቃ ኢትዮጵያ አስገብቷል ማለት ነው። ኤርትራ ገባ ማለት ኢትዮጵያ ነው ያው እንግዲህ። ስለዚህ ወያኔ ደግሞ በፊት ያሉንን አርበኞችን መዋጋት የሚችሉ ጥሩ ጥሩ ዜጋዎችን አሁን በሀሳብ በጦርነት በአጠቃላይ በተለያዩ አቅጣጫ እሱን እየተቃወሙ ያሉትን እያጠፋ ነው ያለ። ስለዚህ በውጭም በኩል በውስጥም በኩል ያለውን ነገር ሀገሪቷን ልክ አሁን እርስዎ እንደሚሉት ወደ ማጥፋት አቅጣጫ ነው እያመጣ ያለው ደግሞ በይበልጥ ወያኔ ማለት ነው። ስለዚህ እኛ የሆነ ድብልቅልቅ ያለ ነገር እንደ ምን ማድረግ እንዳለብን የሚጨንቅ ነገር ውስጥ ነው እያስገባን ያለው ወያኔ ነው። እና በፍጥነት በዚህ ጉዳይ ላይ ወያኔን ለመጣል ሆንም እነሱ ለዚህ ጉዳይ ውጊያ እንትን ብሎ ከተነሱ እርግጥ መዞራችን ግድ ነው። ከወያኔ ጋር ተባብረን ቆመን ለኢትዮጵያ ነፃነት መታገላችን ወይ ኢትዮጵያን አናስነካም ማለት ይሄ ከታሪክ የወረስነው የራሳችን የሆነ አልነካም ባይነት
ያንን ግን አለነካም ባይነታችንንም ያደከመው ነው ያለው ወያኔና በዚህ ጉዳይ ላይ በጣም ልናስብበት ይገባል የሚል ነው ሐሳብ ያለኝ ተመሰከረ ጥሩ ነው ያልሽው ለምሳሌ ምንሊክ ብዙ ተዋግቷል በደቡብ በሰሜን ኢትዮጵያ ለማንድ ለማድረግ ግን ጣሊያን በኤርትራ በኩል አሁንም ጣሊያን በኤርትራ በኩል በዛን ጊዜ ጣላት ሁሉ ጊዜ በዛ በኩል ነው የሚወጣብን በሰፊው ወይ በዚህ በኩል በስማሌ በኩል ወይ በዛ ነው የሚመጣው በሰፊው ሳይሆን ታሪክ የተጎዳ ነው በኤርትራ በኩል ነው የሚወጣብን ሰውጊያ ሲመጣ ህዝባችን አንድ ላይ ቆሞ ነው የመለሰው ኋላ የመንግስት ግልበጣ መንግስት ለውጥ የሚደረገው የኛ ስራ ነው የና ተኩር የስትራቴጂና የታክቲካል ልዩነት ማወቅ አለባት አገራችን ስትወረር መንግስቱንም ባትወደው መንግስቱን የምትለው ከዛ ጥያቄ ነው የምታመጣው አልጀሪያ ውስጥ ሪቮሉሽን የመጣው የአልጀሪያ ወታደሮች ለፈረንሳይ ወታደር ሆነው ቪየትናም ሄደው ፈረንሳይን ለማዳን የፈረንሳይ ቀኝ ገዥዋን ሲዋጉ ከተመለሱ በኋላ ነው ፈረንሳይን የገለበቱ ከጦርነቱ መልስ እንዳለፈው መንበርከክ አይቻልም ከባድ ውጊያ ነው የሚሆነው በዚህ ከባድ ውጊያ ውስጥ ወያኔ መቅለስለሱ አይቀርም እኛም ለሀገራችን ወደኋላ ማለት የለብንም በአይነ ቁራኛ እየጠበቅን ለሀገራችን መሰዋት የእያንዳንዳችን ጥያቄ ነው ሌላ ሰው አከራካሪ ከፍቻልሻለሁ አዳም እሺ አመሰግናለሁ እኔ እዚህ ጋር ይሄ ነገር እንዴት የሚታይ ነገር ምንድነው የግድ የውጭ ጠላትን መዋጋት ያለብን ወያኔም ሆነ በውጭ የሚታገሉ እንደ አርበኛው አይነት ማለት ነው የግድ ህብረት መፍጠር አለባቸው ግን ይሄ ነገር ለኔ ጥያቄ የሆነብኝ ወያኔ ይሄንን ይቀበላል አይመስለኝም ምክንያቱም ከተቀላቀለ በኋላ ወይም ደግሞ ህብረት ካደረግን በኋላ ሌላ ችግር ይፈጠርብኛል ብሎ ስለሚያስብ ማንንም ሰው ሊያስጠጋችሁ ስለዚህ ይሄን ነገር ደግሞ እኛ እንዴት ነው የውጭን ጣላት የምንከላከለው እንግዲህ ይሄ ነው ለኔ ጥያቄ የሆነብኝ ነገር ነው ጥሩ ጥያቄ ነው ከወያኔ ጋር ህብረት እንፈጥራለን አይደለም ህዝባችን ተነስተው በሚዋጋበት ጊዜ ስትራቴጂ ተቃውሞ ማድረግ አንችልም ያን ጊዜ ቅድሚያ ጠላታችን አንደኛው ግብጽ ናት ኢትዮጵያን ለመበታተን የመጣ ከውጭ ኃይል ስላለ ስልጣን ላይ ለጊዜው ስልጣን ላይ የሚል ለጊዜው የተቀመጠው ወያኔ ነው እሱ ለማውረድ ነው እኛ የምንታገለው እንጂ ከወያኔ ጋር ህብረት እንፈጥራለን አይደለም አገራችን ህብረት ካልፈጠርን ግን እዚህ ጋር እንዴት ልንዋጋን እንችላለን እንዴት ልንሰራው እንችላለን ዋናው ምንድነው በዛን ሰዓት ላይ ህዝባችን እንዲዋጋና እንዲሰለፍ መጥራት የሁላችን ኃላፊነት ነው በዛን ሰዓት ላይ እኛ አንድ የፖለቲካ ፓርቲ ወይ አንድ የፖለቲካ ድርጅት ከወያኔ ጋር አንስማማም ግን አቋም አለን አቋማችን ምንድነው አንድ የሚያደርገን ወያኔ ለኢትዮጵያ እስከተሰለፈ ድረስ ነው በዛን ሰዓት ላይ ይሰለፍ ይችላል ወያኔ በራፍ ኮቶ ሊያስገባ ይችላል ማናቀው ነገር የለም ግን ይሄን سنባል ከወያኔ ጋር እንተባበራለን አይደለም ግን የኢትዮጵያን ጠላት አብረን እንዋጋለን ስንል የኛም ታጋዮቹን ሌላ የኢትዮጵያ ህዝብ ለዛ ትግል ያለው ወያኔ ያይለው ወያኔ ያሰለጠነ ያለው ወታደር መዋጋቱ አይቀርም ወያኔ ለስልጣኑ ነው የሚዋጋው እኛ ለሀገራችን አሁን ባለፈው ምን የሚባል ተምረን አናርቺስቶች የስፔን ጦርነት ጊዜ ስፔንን ባስራተመቶ ከኢትዮጵያ ከመወረሯ በፊት 36 መሶሊኒና ሂትለር መጀመሪያ ጦርነት ያካሄዱ እዛ ላይ ነው ጭፍጨፋ ሲደረግ ኢንተርናሽናል ብርጌድ የሚባሉ ከዓለም ዙሪያ ሁሉ ሄደው ከዓለም ዙሪያ በሙሉ ዘምተው ተዋግተዋል የተዋጉት ማን ነው ኋላ ተሸነፉ ጀነራል ፍራንኮ መጣ እንደዛ ሆኗል ግን በዚህ ውጊያ ላይ እኛ ብቻ ሳንሆን ማንም ኢትዮጵያን የሚወድ በሙሉ በዓለም ዙሪያ የሚገኝ ኢንተርናሽናል ብርጌድ ውጊያ ውስጥ መግባት አለበት ማንም ሰው ወያኔ ብቻ አይደለም የራሳችን ግንባር ከፍተን ውጊያ ልንጀምር እንችላለን ስለዚህ ማሰብ አለብን ሐሳባችን ስጡ መንሱር እሺ አመሰግናለሁ ድጋሚ እኔም አሁን ከተወያየንበት ድረስ የእርሱን ሐሳብ ሙሉ ለሙሉ ደግፈዋል አዎ ወያኔ ጠላታችን ነው አዎ እናቃለን ጠላታችን ነው ግን ወያኔ ስለጠላን ኢትዮጵያን አሳልፈን መስጠት አለብን ማለት አይደለም ዩ ኖ ኦኬ
ይምጣ ሌላ ጠላት ይመጣል። የውጭ ጠላት እና የሀገር ውስጥ ጠላት ልዩነት አላቸው። ስለዚህ ይሄ የሀገር ውስጥ ጠላት በስልጣን ምክንያት ህዝብን በመበደሉ ምክንያት የተፈጠረ ችግር ነው። ያንን ነገር ጊዜውን ጠብቆ ስልጣኑ ይለቃል፣ ለፍርድ ይቀርባል። ግን አሁን ላይ ፊት ለፊታችን ላይ ተደንቅሮብን ያለብን ጉዳይ ምንድን ነው? ኢትዮጵያ የምትባልን ሀገር ማፈራረስ፣ የኤርትራ መንግስት ጋር ሆኑ ማፈራረስ። ለዚህ ሁሉ ምክንያት ደግሞ ችግር የዳረገን ማን ነው? ወያኔ ነው። አዎ ወያኔ ጊዜው ሲደርስ የምንጠይቀው ጉዳይ ይሆናል። ግን አሁን ከግብፅ ጋር ባለው ጉዳይ የተነሳ ለሚፈጠሩ ችግር በተለያየ መንገድ በትጥቅም ሆነ በተለያየ መንገድ ኢትዮጵያን ሀገራችንን መጠበቅ አለብን ብዬ ነው የማስበው። እና ለዚህ ደግሞ ችግር ተጠያ የዳረገን ማን ነው? የሻቢያ መንግስት ነው። ኢትዮጵያን በአንድ በኩል ኢትዮጵያን የምትባል ሀገር ሰላም አሰንፋለሁ ብሎ እነ ግንቦት ሰባት መገልገያ አድርጓቸው እያለ ድጋሚ ደግሞ አሳልፎ ሌላ ለጠላት ሀገር አሳልፎ ወደቡን መስጠቱ ትልቁ የኢትዮጵያ ችግር ማን እንደሆነ ማወቅ አለባቸው። አሁን ግንቦት ሰባቶች የተባሉ በዚህ እንኳን ማወቅ አለባቸው። ይህንን ነገር እንኳን አይተው መመለስ አለባቸው። አሳልፎ ሀገራችንን አሳልፎ እየሰጠ ለጠላት እየሰጠ ኢትዮጵያ እንድትበታተን ለሚፈልግ መንግስት ጎን ሆኖ መሰለፈ መዋጋታቸው የማይመስል ነገር ነው። የውሸት ነው። ለገንዘብ ለብዝበዛ መሆኑን አሁኑ ራሱ እኛ ማወቅ እንችላለን፣ በተለያዩ ነገር ማለት ነው። እና በዚህ ጉዳይ ላይ ምንም መደራደር የለብንም። አዎ መንግሻቢያ ወያኔ የሀገር ውስጥ ጠላት ነው። አዎ ጠላት ነው። ግን ከውጭ ጠላት ግን መደራደር እንደሌለብን ነው ማምነው። እና አመሰግናለሁ። ታንኪ። አሁን አንተ ባልከው ላይ በሀገራችን ምን አለ? የገጠር ልጆች የምታውቁ ካላችሁ እንደምታውቁት በሬዎች ሁልጊዜ በጊደር ይጠጋጫሉ። ሁልጊዜ ሲፋለጡ ነው የሚውሉ። የኔ ናት ጊደሯ፣ የኔ ናት ጊደረ ሲፋለ። ጅብ ከመጣ ግን ጀርባቸውን ገጥማ ይሆናል። ከሚስት ጋር ተጣልተን ሌላ ቤት ላይኖር ይችላል። በፍርድ በስጋ ብትለያዩም አንድ ቤት ውስጥ ሆናችሁ ሌላ ቤት ስትገናኙ ስትፋቱ ድረስ አንድ ላይ ልትቀመጡ ትችላላችሁ። ልትደባደቡ፣ ልትጣሉ ትችላላችሁ። ቤታችሁን እሳት የሚያቃጥል ከመጣ ግን አንድ ላይ መሆን አለባችሁ። አለብዛ ቤታችሁን ያቃጥሉ፣ እናንተን ይገላችኋል። እኛ እኮ ኢትዮጵያ የሚኖ አሁን ሩዋንዳዋኖች በ1994 ቅድም ያወራነው ጭፍጨፋ ምንድን ነው የሆነው? ከሰላሳ ዓመት በፊት ቱትሲዎቹ የእኛ ኢትዮጵያውያን ባዮች ተባረው አገራቸው ተወስዶ ከሀገራቸው ተፈትነው ጠፍተው ነበር። እኛ ብቻ አይደለም። ለምንድን ነው እስራኤሎች ተመልሶ ሀገርን እስራ እያሉ ፓለስቲናኖች ሀገርን እስራ እያሉ የሚለፉ? አገር አጠው እኮ ነው። እኛ ሀገር አጠን የእኛ ልጅ ልጆች በስደት ሊኖሩ እኮ ነው። ከዛ ተዋግተን ኢትዮጵያ የሚባል ሀገር ልንፈጥር ነው? እንደ ዩጎዝላቪያ እንድትሆን ነው ሀገራችን? ግብፅ እኮ ሀገራችን እንደ ዩጎዝላቪያ ለማድረግ የተነሳችን፣ እንደ ሶማሊያ እንድትከፋፈል እኮ ነው። በዚህ ሁሉ ነው ለዚህ ሁሉ ነው ተጠያቂ። አሁን ሻቢያ ማነው? ወያኔ ህዝብ አያከብርም። ህዝብ ባለማክበሩ ነው በጎረቤት ሀገር እንድንደፈር ሁሉ የሚደረገው። ህዝባችንን ባለማክበር ነው። ለስልጣንና ለገንዘብ ሲባል የተያዘ ስልጣን፣ ህዝብን አለማክበር፣ ህዝብን መናቅ፣ የህዝብን ድምፅ አለመስማት፣ በጎረቤት ሀገሮች ሁሉ መናቀን። አሁን ኢትዮጵያ በዲፕሎማሲ ዙሪያ ላይ ምንም ተሰሚነት የላትም በማንኛውም ሀገር ላይ። በቃ እንደ ትንሽ ሀገር ነው ተነቃ ነው እየታየች ያለችው። ይህ ሁሉ ደግሞ ሻቢያ ወያኔ ነው። ወያኔን በጊዜው እንጠይቀዋለን መጠየቅ ባለበት ሰዓት። አሁን ግን ፊታችንን የጋራ ጠላታችን ወደ ሆነችው ግብፅ ነው ማዞር ያለብን ነው። ትክክል የተናገርከው። ሻቢያን የወለደው ግብፅ ነው። ወንድም ተስፋዬ እጁን ረጅም ጊዜ አንስተዋል። ተስፋሽ አንተ ተራ ነው። አርበኛ ዜጋ ተስፋዬ አመሰግናለሁ። በመጀመሪያ ደረጃ መናገር የምፈልገው ወያኔ ስልጣኑን የሚጠብቅ እንጂ አገርን ወይንም ድንበር የሚጠብቅ አይደለም። እኛ የውጭ ጠላት በሚወረን ሰዓት ኢትዮጵያዊነት ማለት ጀግንነት ነው። ከድሮ ጀምሮ አባቶቻችን ያወረሱ በማንም የማንበገር ጀግንነት ነው። ኢትዮጵያ በአይደለም በአንድ አቅጣጫ፣ በኤርትራ በአራቱም አቅጣጫ ጠላት ይመጣ ማንነታችንን፣ ክብራችንን፣ ሀገራችንን ሊያፈራርስ የሚመጣን ጠላት መክተን እንመልሳለን። ስለዚህ እኔ የምለው ለጊዜው የሀገር ውስጥ ጠላትን ወያኔን ትተን በእንደዚህ አይነት አጋጣሚ ውጭ ካለው ነው በመጀመሪያ ሀገራችንን ነው መጠበቅ ያለብን።
ከዛ በኋላ ወያኔም መልሱን ያገኛል። የሱም ጊዜ በጣም አጭር ነው። እሱ ሁሉ ጊዜ ለስልጣኑ ብቻ ነው ያለው እና ለውጭ ጠላት ምንም አይነት እንትን የለውም፣ ወኔ የለውም። እና እሱንም እናወርዳለን። ማንም ሰው ግን ሀገራችንን ሊያፈራርስ አይደለም፣ ሊደፍር አይችልም። ኢትዮጵያነት ጀግንነት ነው። አመሰግናለሁ። ሌላ ሰው በዚህ ላይ ኤልያስ? እሺ፣ አመሰግናለሁ ፕሮፌሰር። እንደተባለው ቅድሚያ ትኩረት መሰጠት ያለበት የጋራ ጠላት ላይ ነው። እንግዲህ ምንድነው የሚባለው? አንድ ሰው ለምሳሌ በሬ ሊወጋን ሲመጣ መጀመሪያ ሩጠን ማነት ነው እንጂ ያለብን ስለ ጫማችን ማሰብ የለብን። ስለዚህ የአገር ጉዳይ ከምንም በላይ ቅድሚያና ትኩረት ማግኘት ያለበት ነው። የኤርትራና የግብፅ ውስጥ ለውስጥ የሚያደርጉት ሴራም ደግሞ የጠላት ይሄ ነው ከሚል አሳሰብ የመነጨ ይመስለኛል። ይህም ደግሞ ስህተት ነው። ግብፅ ሚሊተሪ በማስፈራራት ጦርነት ከፍታለሁ በማለት ምንም አይነት የምታገኘው ጥቅም የለም። ያው ውድቀቱ ዞሮ ዞሮ ግብፅንም እና ዋጋታሉ የምትላትንም ኢትዮጵያንም ነው የሚጎዳው። ስለዚህ ምንም እንኳን የእነሱ የራሳቸው ኢንተረስት ተነፍቶባቸው ቢሆንም ይህን ነገር ማስተካከልና መፍታት ያለባቸው በጦርነት አለ። አሁን ዘመኑ ተቀይሯል። በውይይት፣ በንግግር፣ በዲፕሎማሲያዊ መንገድ ነገሮች ማስተካከል ይቻላል። ካልሆነ ግን ችግሩን አባብሰው ለሚቀጥለውም ትውልድ የማይወጣበት አዘቅት ውስጥ ጥለውት ነው የሚሆኑት እና በዚህ ዘመን ካሉ መሪዎች ይሄ አይጠበቅም እና ሲቪላይዝድ እንደሆነ ሶሳይቲ አስበው ሲቪላይዝድ፣ ለምሳሌ አንድ ሰው ወይም አንድ ሀገር ብቻውን ሊኖር አይችልም። አሁን ዓለም አንድ የሆነችበት የመጣችበት ጊዜ ነው ያለው እና አንድ ሰው በሩን ዘግቶ ብቻውን ሊኖር አይችልም። የግድ ከጎረቤቶቹ ጋር፣ በዙሪያው ካሉት ህዝቦች ጋር ተስማምቶ በእኩልነት የሌላው መብት እያከበረ መኖር ያለበት እና የግብፅም ኢንተረስት መጠበቅ አለበት። ግብፅም ደግሞ እንደዚህ አይነት የኋላ ቀር የሆነ አሳሰብ ማንጸባረቅ የለባት ና ብለው። አመሰግናለሁ። ጥሩ ነው እኮ ቴዎሬቲካል የምታወራው በጣም ጥሩ ነው። ግብፅ ውስጥ ያለው ማን ነው? ሲሲ እኮ ነው። ዲሞክራቲካል የተመረጠው መንግስት የእስላም ወንድማማች ነች በማለት አወረዱት። ድሮ አልጀሪያ እንደተደረገው ነው። አስረማ አልጀሪያ ውስጥ እስላሚክ ፍሮንት የተባለውን በጉልበት ካወረዱ በኋላ ስንት ዓመታት ነው በጦርነቱ ሲዋዘቁ እ ግብፅ አሁን ዲሞክራሲ የለም። ግብፅ ውስጥ ያለው ህዝቡ ታስሮ ታንቆ ያለበት ሁኔታ ነው። ግብፅ ራሱ ያለው ሲሲ ራሱ ያለው ሁኔታ በጣም አስቸጋሪ ሁኔታ ላይ ነው። ከሳውዲ አረቢያ ጋር በዛ በአንድ በተወሰነ ደሴት የተነሳ ከሱዳን ጋር ሁኔታ የግብፅ ሁኔታ ራሱ መጥፎ ነው። ሲሲ መውጫ ይፈልጋል ቀዳዳ። እርግጥ ይህም ሁሉ የቆሰቆሰው ያ ትልቅ ግድብ ነው። የህይወትና የሞት ሁኔታ ነው ለግብፅ። ስለዚህ አትተኛልንም። ግድብን በሌለበት ጊዜ አልተኛችልም። እንኳን ይህን ያህል ግርግዳ እየተሰራ ባለበት ሰዓት ላይ ጠብታዋ እየጠፋ ባለበት ሁኔታ ላይ ስለዚህ እኛ ማሰብ አለብን። ስትራቴጂና ታክቲካል ጠላትና ወዳጅን መለየት ጥሩ ነው። ይህንን ከለየን በኋላ በሞባይል ዩኒቨርሲቲን ተምረነዋል። መለየት ምን ማለት ነው? እኛ አሴ ኢንተርናሽናል ብርጌድ፣ የአርመኞች ግንባር ታጣቂዎች የራሳችን ፍሮንት የምንከፍትበት ምንና ትግል ውስጥ የምንገባበት ውጊያ ውስጥ ህዝባችን የምናስነሳበት መንገድ አስፈላጊ ነው። ምክንያቱም ወያኔ ምርጫ አይኖረውም። ስልጣኑ ስለሚፈልግ ግዴታ ህዝቡ መጥራቱ አይቀርም። ብቻውን ሊዋጋ አይችልም። እኛ አጌንስ ህዝቡ እንዳይዋጋ መጥራት የለብንም። ህዝቡ እንዲሰለፍ፣ ወያኔን እንትን እንዲያወርድ፣ ሻቢያን እንዲዋጋ፣ መሬታችን ወደባችን እንዲህ እንደምታውቁ ግብፅን ቅድም ተስፋ እንዳለው በታሪክም አምስት ጊዜ በላይ አንበርክከናቸዋል። አሁን እርግጥ የተጠናከሩ ይመስላል፣ ግን የውስጥ መሰነጣጠቅ ግብፅ ህዝብ ነፃነቱን ይፈልጋል። ግብፅ ጦርነት በገባች ጊዜ ራሱ አገሯ ውስጥ ያለው ችግር ሊፈነዳዳ ይችላል። ጦርነት የማያመጣው ጣጣ የለም። ስለዚህ ቀጥሎ ሀሳባችን ስቱ እንጨርስ። ወደ መደምደሚያ እየሄድን ነው። እስኪ ሌላ ሰው ሀሳብ የሚሰጥ በዚህ ላይ ካለ ኦኬ። ገረኝ ከፍቻለሁ። እኔ ምንድነው የምለው እንግዲህ በዚህ በአባይ ውሃ በተነሳ ቀደም ሲል ብዙ ጊዜ ይፈራ የነበረው ይሄ ውሃን በተመለከተ የሚመጣ የጦርነት በጣም ከባድ እንደሆነ እና ያንን ራሱ እንትን ለማለት
በጣም አስቸጋሪ እንደሆነ በተለይ ብዙ ጊዜ ወሳድ ደዚህ ነው። በተለይ ከአባይ ወንዝ ጋር በተገናኘ ለዛ የአባይ ወንዝ ገባሮችን ወደ 12 ነው 13 ካንትሪዎች አሉ። እነዚህም የናይል ቤዝን ኢኒሼቲቭ በሚል እንትን ተደራጅተው ዋናው ስፍራ ቤት ኡጋንዳ ላይ ይገኛል። እንደዚሁ ደግሞ ለአባይ ፓስ ደግሞ ከፍተኛ የሆነ ኮንትሪቢሽን ያላቸው ሶስት ሀገሮች ኢትዮጵያ፣ ሱዳን እና ኢጅፕት በተለየ ሁኔታ የአንድ የሆነ ኢንስቲትዩሽን ፈጥረው ለረጅም ጊዜ አብረው ይንቀሳቀሱ እንደነበር እና ይሄ ምንድን ነው ሶስቱን ሀገሮች የጋራ ውሃውን በጋራ እንዲጠቀሙ በማድረግ እና የተለያዩ ስልጠናዎችን እና ድጎማዎችን በማድረግ የልምድ ልውውጥ እንዲያደርጉ ለረጅም ዓመታት እንደነዚህ አይነት ነገሮች እንዳይፈጠሩ በከፍተኛ ሁኔታ ሲሰራ ነበር። ይሄኛን በተመለከተ በተለይ የወርልድ ባንክ ከፍተኛውን ሚና ፋይናንሻሊ በተመለከተ ይጫወት ነበር። ግን ከጊዜ ወደ ጊዜ ግን ያ ነገር እየተቀየረ መጥቶ አሁን ያለንበት ደረጃ በጣም አሳሳቢ ይሆናል። ምክንያቱም በተለይ ታሪካችን በምናይበት ጊዜ ግብጽ በተለይ የኤርትራ ከኢትዮጵያ መገንጠል እንግዲህ የኤርትራ ትግል በተነሳበት ጊዜ ግብጽ ከፍተኛ ሮል ተጫውታለች። በተለይ የተቀሩቱ የአረብ ሀገራትን በማስተባበር እንደዚሁም ደግሞ ከዛም በኋላ ቢሆን ግብጽ አሁን በቅርብ ጊዜ ባየነው ሁኔታ አይሲሲ በነበር ማን ነው ቀደም የሙስሊም ብራዘርሁድ በነበረበት ጊዜ እንዴት አድርገው እንግዲህ የኢትዮጵያን እንትን ዲፐንዲስማንት ማድረግ እንደሚችሉ ሁሉ በከፍተኛ ሁኔታ ሰምተናል። እንደውም በጣም ያስጨንቅ እንደነበረ በተለይ ያን የፈጠረው ይሄ ማዕከላዊ የኦሮሚያ ክልል የሚባለው ቦታ ላይ ያንን ቦታ ገብተን መበታተን እንዳለባቸው እና ያንንም ፕሮፖዝ እንዳደረጉ አይተናል። ኢጅፕትም ቢሆን ለኦሮምኛ ቋንቋ ተናጋሪዎች በከፍተኛ ሁኔታ የመጠለያ ተሰጣ ነበር። ባለፈው ጊዜ እንደውም የኢትዮጵያ የወያኔ የውጭ ጉዳይ ሚኒስትር አቶ ወርቅነህ ገበየሁ መሰለኝ እዛ ሄደው ተነጋግሮ መጥቶ እዛ ውስጥ ያሉትን ስደተኞች እንዲጠፉ ሁሉ አድርጌያለሁ ምናምን የሚበስ ሰጥቷል። እና በአጠቃላይ ግን በዚህ 26 ዓመት ውስጥ ወያኔ ኢትዮጵያ ላይ እየፈጠረ ያሉ በተለይ ህዝባችን በከፍተኛ ሁኔታ ተስፋ የቆረጠበት ሁኔታ ላይ ነው ያለ። ሀገራችን ውስጥ ያለው ነገር በከፍተኛ ሁኔታ የተፋፈለበት ሁኔታ ነው ያለው። እና በተለይ ደግሞ በዚህ ወያኔ ኢህአዴግ ስልጣን ላይ በወጣበት ጊዜ ህዝባችን ኢኮኖሚካሊም ቢሆን በሁሉም ረገድ በከፍተኛ ሁኔታ ለረሃብ እና ለድርቅ እንዲሁም ለችጋር የተጋለጥንበት ሁኔታ ነው ያለው እና ይሄ በተለያየ ምክንያት የደከመ ህዝብ እንዴት አድርጎ ነው ወያኔን አብሮ በትክክል የግድ ካለን ኤክስፔሪንስ ካለን ታሪካችን በምናይበት ጊዜ ኢትዮጵያኖች አንድ ሆንን የውጭ ቀላት ሲመጣ ሲራበረቡ አይተናል። በቅርብ ጊዜም አይተናል ኢሳያስ በተነሳበት ጊዜ የባድመ ጦርነት ጊዜ። ነገር ግን አሁን ጊዜ ግን ህዝባችን ላይ የሚደርሰው መከራ ጊዜ እጅግ እየተባባሰ እየከፋ ባለበት ሁኔታ እንዴት አድርገን ነው ይሄ ሞራል የወደቀ ህዝብ ረሃብ የተጎዳን ያንን ነገር ችሎ ሀገሩን ነፃ ማውጣት የሚችለው እንዴት ነው? በዚህ ሁኔታ ላይ በከፍተኛ ሁኔታ መሰራት ይኖርበታል። ጥሩ ነው ያልከው። ለምሳሌ የግብፅን ሮል እንመልከት። ትንሽ ቅድም በጠቀስከው በአፍሪካ ናይል ቤዝን ኢኒሼቲቭ በሚለው ሁኔታ እንደጠቀስከው አሁን ሰሞኑን በዛ አካባቢ ካለት ዋና ቀንደኛ ሀገር ከሱዳን ተገጥላ ያወጣች ደቡብ ሱዳን ነው። ደቡብ ሱዳን ተረጋግታ እንዳደት ግብፅ በሰፊው ኮንትሪቢዩት እያደረገች ነው። ምንም እንኳን ኡጋንዳ ብታጋ እነሱ የሚፈልጉት ኢትዮጵያ ውስጥም እንደዛ አይነት የመተራመስ ሆና ኢትዮጵያ ምንም አይነት የውሃ ዲቨሎፕመንት እንዳይኖራት ወይም ደግሞ የፈለጓቸው ትንሽ ትንሽ ባንቱስታኖች ሀገሮች ባልካናይዝ የሆኑ ስቴቶች እንደ ሶማሊያ አይነቶች እንዲፈጠሩና ከባድ የሆነ ጉዳት በግብፅ ላይ እንዳያመጡ ያ ፍላጎት አላቸው። ሌላው ፍላጎት ምንድን ነው? ሃይላንድ ሩ የእርሻ መሬት ነው። ያን የእርሻ መሬት አረብ ሀገሮች ይፈልጉታል። ያን እርሻ መሬት መቆጣጠር የሚፈልጉትን ሰዎች ተነቆራርተው መውሰድ የፈለጓቸው ትንሽ ስቴቶች ይፈጠሩና የኢትዮጵያ የሚለው ታሪካዊ ታሪኩ የግብፅ መሸነፍም የምዕራባውያን መሸነፍ አብሮ እንዲጠፋ ይፈለጋል፣ እንዲደመሰስ ይፈለጋል። የአድዋ የሚባለው ታሪክ መጥፋት አለበት። የግብፅ መሸነፍ በታሪክ የነበረው ያ የነበረው ታሪኩ መጥፋት እንደ ሮማን ኢምፓየር ወይም እንደ ሌሎች ሀገሮች ኢትዮጵያ ኢምፓየር ናት ተብላ እንድጠፋ ተፈላጊ ሆኖ የታየ ነው። በምዕራባውያኖችም
በግብጽም ባረባ ሀገሮችም ይሄ ያለ ስለሆነ ያን መቆቃም ግዴታ አለብን። የተዋጋ መሞት አለብን። ቢርባንም ቢጠማንም ዝም ብለን አሳልፈን መስጠት ያቺ ሀገር እንድትኖር ከፈለግን ነው። እስክንድር መርስ ሊሰጥ ይፈልግ ይመስለኛል። ከዛ ሁሉ አሁን ቅድም ካለውና አሁን ከሚለው አመሰግናለሁ ፕሮፌሰር። እኔ የምሰጠው መልስ ምንድነው? ቅድም የገለጽኩት አባባል ማለት ነው። ወያኔ ጠላትነቱን የፈጠረው ወያኔ ነው። በተቃራኒው ሰርቶ ወዳጅ አድርጎ መቀጠል ይችል ነበረ። ቅድም እንደተገለጸው ሲቪላይዝድ የሆነ ሴንቸሪ ላይ ነው ያለ ነው። አሁን ወደ ጠላትነት ከመሄድ ይልቅ ወደ ወዳጅነት የመሄዱ አጋጣሚ የተሻለ ነው በአሁኑ ሰዓት። እና ወያኔ በሀገር ውስጥም በውጭም ከሚሰራው ነገር አንጻር እንደ ህዝብ ንዴት ውስጥ ነው ያለው የኢትዮጵያ ህዝብ በወያኔ። በእርግጥ የበለጠ ጠላት ሲመጣ ደግሞ ሁሉን ነገር እንግዲህ ተቋቁሞ ወደዛ መሄዱ አማራጭ የሌለው ጉዳይ እንደሆነ ከአሁን በፊትም በተማርኩ ታውቃለሁ። ግን ከንዴት አንጻር ነው እንደዛ እንትን ያን የገለጽኩት። ትክክል አይደለም። ትክክለኛው ነገር የኢትዮጵያ ህዝብ ከቀድሞ ታሪኩም እንደተገለጸው የግብፅን ታሪካዊ ጠላትነት የታወቀ ነው። ከአሁን በፊትም ብዙ ጊዜ መጥተው ተሸንፈው ነው የተመለሱት እና ከዛ አንጻር ያው ባንወድም ከወያኔ ጋር እንግዲህ መተባበር ሳይሆን ሀገራችንን ነፃ እናወጣለን። ዞሮ ዞሮ ከማንኛውም ጠላት ነፃ እናወጣታለን፣ ከወያኔም ጭምር። ወያኔም አንደኛ ተራ ቁጥር ጠላታችን ነው ብዬ ነው ማስቡ። ታንኪ አንድ ላይ ጠራርገን ነው የምናጠፋቸው። ታንኪ እናመሰግናለን። ሀሳብን ማስተካከል የራሱ ትልቅ አዋቂነት ሊቅ ነው። ሀሳቡን ማስተካከሉ ጊዜ ኦኬ። ወንድማችን ቧ ሲሆን አመሰግናለሁ ፕሮፌሰር። ትልቁ ነገር ምንድነው ማየት ያለብን? ወያኔ ጠላታችን ብሄር የተዋወቅ ነው። ወያኔ መጣን አለብን። ወያኔ መጣን እስካሁን ለተቀን የምንፈጋውን የምንታገረው እኮ ሀገራችን ለማልማት ሀገራችን የሀገራችን ህዝብ እኩል ሆኖ በሀገሪቱ ጥሩ አየር የተነፈሰ እንዲኖር ነው። ይሄ ግን አልሆነም። ቢሆን አልቻልም። ቁጭም አልቻልም። ያልቻልንበት ምክንያት ምንድን ነው? ህብረታችን አሁንም በደንብ አልተባበርንም እንጂ ወያኔ ለመጣል አንድ አመት አይፈጅብንም ነበር። አሁንም ይሄ የመጣው ችግር ህብረታችን የሚያስተባብር እንጂ ወደኋላ የሚለን የለም። ይሄ ነገር በሞዴል ማየት ይቻላል። ለምሳሌ አንድ ቤት እንውሰድ። ኢትዮጵያን እንደ ቤት እንቁጠራል። እዛ ውስጥ ያለነው ሰዎች በተለያየ መንገድ እንጣላለን ንበል እንጣላለን እየጣላን ምትላለን። ከውጭ ግን ጠላት ይመጣል ቤቱን ለማጥፋት ለማቃጠል። እና ምንም አማራጭ የለም። እሱን ጥለን መጀመሪያ ያንን ጠላት አባረን ወደ ቤስፋችን መመለስ ያለ የቤታችን ስራ መስራት ያለ መጀመሪያ የውጭውን ነው። ምክንያቱ ከውጭ ሀገራችን ሊያጠፋ እየመጣል። ሀገራችን ደግሞ ዝም ብላ ኖረች አይደለችም። በአባቶቻችን በአያቶቻችን ደምና አጥንት ከስከሰው ያቆዩን ሀገር እስከሆነ ድረስ አሁንም አጥንታችን ደማችን እየከሰከስን ለሚቀጥሉት እናስተላልፋለን። ወያኔ የጊዜ ጉዳይ ነው። ረጅም ጊዜ አይፈጅብንም። ዋናው ነገር ምንድን ነው? ይሄ ሰዓት ከውጭ ተቃራቢ የመጣውን ሰዓት አጥፍተን መመለስና ማሳፈር መቻላለን። ያን ኢትዮጵያዊነት ከዛ ቀጥሎ ያለ ነው የቤስራችን እንሰራለን ወይም በአንድ ላይ መስራት ይቻላል ማለት ነው። እናመሰግናለን። ጥሩ ነው ያልከው። አሲሆን ምንድን ነው ማጠንቀቅ ያለብን? ባንዳ አለ ሁልጊዜ። ደግሞ ባንዳ ከጠላት ጋር የሚሄድ ካዲያን አለ ሁልጊዜ። በዚህ አሰቃቂ ጊዜ ግንቦት ሰባት ነኝ የሚሉት የውሸት ከአርበኛው ተገናኘ የሚሉት እነ ሚቶማ ብርሃኑ አቋማቸው ማሳየት አለባቸው። አለበዛ ግን ከግብፅ ባላነሰ ሁኔታ በአይነ ቁራኛ መመልከት አለ። ብዙ ጊዜ ጠርተናቸው እምቢ ብለዋል። እነሱ የሚገምቱት ግብፅ መጣ ስልጣን ላይ ታስቀምጠናለች ብለው ያስባሉ። ያ አይሰራም። በአሁኑ ጊዜ ቅድም እንተና ባለው ነው። አሁን ስልጣኔ ያለም ነው ላለው ነው ወንድማችን እንተና ያለውን የኤልያስ ወንዴም እንደሱ ብሏል፣ እስክንድርም ብሏል እንጂ አሁን ያለው ዓለም በመቶ ሁኔታ እየሄደ ነው። ኤክስትሪም ራይቶች እየሄዱበት ያለበት ሁኔታ ነው። ከስልጣኔ ወደ መጥፎ ሁኔታ እየደረስን ያለንበት ሁኔታ ነው። ወደ ጦርነት በኮሪያ በኩል እያየ ነው። ሲሪያ እናንተን የሚያልቀውን ህዝብ እያየ ነው። ሪፊጂዎችን በመጥላት እንደ ጥንት በሁለተኛው ዓለም ጦርነት እንደታየው እንደ አይሁዶቹ ተደርገው እየታየን ነው። በዓለም ዙሪያም በኤሮፕ የምንገኝ
ሪፊጂዎችን በመጥፎ ሁኔታ ባይነ ቁራኛ እየታየን ያለንበት መጥፎ አሰቃቂ ሰዓት ላይ ነው ያለነው። ዲሞክራሲና ሁነተኛ ስልጣኔ ካልቸራል ዲቨሎፕመንት ሲቪላይዜሽናል ዲቨሎፕመንት የራቀበት ዓለም ውስጥ ነው የምንገኝ። አንዱ ሲራብ 15% ህዝብ ተደስቶ ሲኖር 85% እየተሰቃየ ይኖራል። 85% የሚያመጣው ሪሶርስ 15% ብቻ የተጠቀምበት ኢኒጋል የሆነ ትክክል ያልሆነ ዓለም ነው። በአሁኑ ጊዜ እንደውም 1% ተብሏል ያለው። 99% እየተሰቃየ 1% ብቻ የሚኖርበት ትክክል ያልሆነ ዓለም ነው። እና መጥፎ ስምምነት የሌለበት መጥፎ ሁኔታ ዓለም ውስጥ ስላለን ስልጣን የምንለውን በጥያቄ አስቀምጠን እንድናየው ነው፣ ሙሉ ልብ እንዳንቀበለው ነው ልመክራችሁ የምፈልግ። ምትሉትን ለማስበዝባሳ ስላልሆነ ጥንቃቄ ያስፈልጋል። የአውሬ ጊዜ ማኪያቬሊ ምን ብሏል? ማኪያቬሊ ተምራችሁታ ዘ ፕሪንስ ሉል በሚለው መጽሐፉ የአንበሳ ጊዜ አልፏል ብሏል። አሁን የቀበሮ ጊዜ ነው ብሏል። አሁን የቀበሮ ጊዜ ነው ያለ ነው። ቀበሮ ፖለቲከኛ ማለት ቀበሮ ነው። አንበሳ ጉራውን ደረቱን ነብቶ ፊት ለፊት የሚሄድ ነው። የቀበሮ ጊዜው ስለምንገኝ በጥንቃቄ አስተውለን እንድንማር ወደፊት በትምህርታችን እናየዋለን ምን ማለት እንደሆነ። አሁን ምላችሁ እያመሰገንኩ በዚህ ላይ ያለውን እዚህ ላይ ለመጨረስ ፈልጋለሁ። አይዳሽ አይዳሽ እድልሽ እጅሽን አንስተሽ አልነፍግሽ። አመሰግናለሁ። እኔ ጠላት የውጭ ጠላት ወይም ግብጽ ኤርትራ ብቻ አይደለም፣ ኢትዮጵያ ውስጥ ያለው ወያኔ ለእኛ ጠላት ነው። ጠላትማ ባይሆን ኢትዮጵያ ውስጥ ዲሞክራሲ፣ ነፃነት፣ ፍትህ ይኖር ነበር። ጠላትም የሚመጣው ህዝብን ለመጨረስ ነው። ወያኔም አገር ውስጥ ሆኖ ህዝባችንን እየጨረስና እየገደለን ያለው እኔ በምንም አይነት አሁን እርስዎም ቅድም ብለዋሉ ተጣምሮ የተባለውንም አሁን ጠላት ቢመጣ ከወያኔ ጋር አብረን እንዋጋለን ያሉትም ነገር እኔ ብዙም አላስደሰተኝም። ከወያኔ ጋር አላልንም፣ ከወያኔ ጋር አላልንም። የኢትዮጵያ የምንናገረውን አዳምጪ። እኛ ያለው ምንድን ነው? እንደ ኢንተርናሽናል ብርጌድ የራሳችን ትግል ማካሄድ አለብን። የወያኔ ተሻርከን ሳይሆን የሀገራችን ጠላት ሲመጣ አንድ ላይ መሄድ አለብን። ቤት ሲፈርስ ቤትሽን የሚያፈርስ ሲመጣ ከባልሽ ጋር ትነታረክና ይፍረስ ብለሽ እኔ ከሞት ሰርዶ ያብቀል ብለሽ እንደ አህያ መሆን አለብን? መሞት አለብን። ትልቁ ሰይጣን መጣ፣ ደግሞ በጣም ትልቁ አጋንንት መጣ። ከዛ በኋላ በጣም ከባዱ ኢትዮጵያ የምትባል እግርሽ የምታርፍበት እናቶች ሴቶች የምትኖርባት አገር ልትጠፋ ነው። ልድራሿ ልጠፋ ነው። ሌላ አገር ሊመሰረት ነው። ሌላ አይኖርም ይችላል። እንደ ሱማሌ ልንሆን ነው። በዛን ጊዜ ወያኔ ጠልቻለሁ ብላ እኔ ከመሰዶ ያብቀን ብለን ወያኔ መጥፎ ነው እና ግብፅ ታጥፎ ሀገራችን ማለት አንችልም። አስቢ ሰይድ። ፕሮፌሰር አመሰግናለሁ። ያው በዚህ ሹ ላይ ትንሽ መናገር ፈልጌ ነው። ሰይድ አልከለከንም፣ አንተ ነህ ዝም ብለህ ያልከው እንጂ እኛ ቅድም ጀምረን እየጠበቅን ነው እንድትናገር። እና ያው አሁን የግብጽ እየመጣ ያለው ያው በኢትዮጵያ ህልውና ጭምር ነው እየመጣ ያለው እና ያንን ነው ማሰብ ያለብን። እንደዚሁም ለእኛ ለዚህ አዲስ አይደለም። ከዚህ በፊት ምናልባት 2008 ላይ ካ ይመስለኝ በኤርትራ ኮንፍሊክት ላይ እንደዚሁ አዲስ ጦርነት ሊነሳ ተብሎ አስመሪና ዶት ኮም የሚል አንድ ድረገጽ መሰለኝ አንድ አርቲክል አውጥቶ ነበረ። በተለይ የኤርትራ ተቃዋሚ ድርጅት ነው ከኤርትራን ነው የምንደግፈው ወይስ ወያኔ ነው የምንደግፈው የሚል በኢትዮጵያ ጦርነት ላይ እና አሁን ይሄን የተደገመ አይነት ነገር ነው እና እኛም የዛ ጊዜ አንድ አቋም ይዘን ነበር፣ በተለይ አርበኞች ግንባር አካባቢ ያለ ድኖች። ምክንያቱም እኛ ያው ሻዕቢያ ቢሆን ያው ጠላታችን ነው እና የሀገር ህልውና ነው ሁሌ የምናስቀድመው የሚል አይነት አቋም ነው እናያዝ ነው እና አሁንም የዚህ አይነት ተሞክሮ ያለኝ በዚህ ላይ ለማለት ፈልጌ ነው። አመሰግናለሁ። ትክክል ነው። ባለፈው ያልከው ምንድን ነው? ኤርትራውያን ያሉት ምንድን ነው? እኛ ከኢትዮጵያ ስደተኛ ያሉት ኤርትራ ከሻዕቢያ አንቆምም፣ ከኢትዮጵያ ህዝብና ከኢትዮጵያ ጋር ህዝቦች ጋር ከመንግስቱም አላሉም ከኢትዮጵያ ህዝብ ጋር እንቆማለን ነው ያሉ። ያን ጊዜ እኛ አንተ እንዳልከው አቋም የያዝ ነው እኛም ከህዝባችን ከሀገራችን ጋር ነው የምንቆም ነው ያልነው፣ ከወያኔ አይደለም። በጣም ነው የማመሰግንህ። ባለፈው ተወያይተንበታል። አይዲያ እሺ፣ አመሰግናለሁ። ወያኔ እያደረገ ያለው ነገር እንግዲህ ከስልጣን ላይ ከወጣበት ጀምሮ ራሱ የሀገር ውስጥ ጠላት ሆኖ የጎረቤት ሀገሮችንም ጠላትነት እያበዛና እያጠናከረብን ያለው አሁን ግብጽ ጥሩ ጦርነት ታነሳለች በተባለው ነገር ላይ
ጦርነቱን አንደግፍም የሚባለው ነገር ትንሽ ግራ ያጋባ። ምክንያቱም ሀገራችን ሊወጋን የመጣው ሀገር ማለት ደግሞ ህዝብ ማለት ነው። ወያኔ ምንም አይነካም። ነገ ግብጽ መታ ኢትዮጵያ ምትወጋ ወያኔ ምንም አይነካም። ምክንያቱም አይተነዋል በጦርነት ላይ ምንድን ነው የሚደረገው። ህዝብ ይሞታል፣ ሀገር ይራቆታል። ወያኔ ምንም አይሆንም። ከሻቢያ ጋር በተደረገው ጦርነት ላይ በመቶ ሺዎች የሚቆጠሩ ህዝቦች አለቁ። ወያኔ ግን ዛሬም ስልጣን ላይ ነው ያለው። ዛሬም ህዝብ እየገደለ ነው ያለው። ዛሬም ምንም የተነካው ነገር የለም። ህዝባችን አለቀ፣ ህዝባችን ሞተ። ወያኔ ግን ስልጣኑን አጠናክሮ የስልጣን ስግብግብነት እና የገንዘብ ስግብግብነት ይዘው አሁንም ድረስ ካለፈው ስህተታቸው ሳይማሩ አሁንም ድረስ እንግዲህ ጥፋትን እየሰሩ ነው እየደራረቡ ነው ያሉት። ነገም ጦርነት ቢነሳ ወያኔ ምንም አይሆንም። ከግብጽ ጋር ምንም አይነት ነገር ቢነሳ ወያኔ ላይ ምንም አይደርስበትም። ህዝብ ይሞታል፣ ሀገር ይጠፋል። ሌላ ምንም የሚመጣ ነገር የለም። ምክንያቱም ስለዚህ እኛም ነገ የምንዋጋው ምንም ነገር ብናደርግ ለሀገራችን እንጂ ለወያኔ አይደለም። ሌላው ደግሞ ምንድነው ስለ አባይ በተባለው ላይ አባይ ግድቡ ለመሙላት 15 ዓመት ይፈጃል ነው እንግዲህ የተባለው። ወያኔ መቼም ከስህተቱ የሚማር አይደለም እና ይመስለኛል ወያኔ ስለ ግድብ ጥቅምና ጉዳት ራሱ ለይቶ የሚያውቅ አይደለም። እነሱ የሚያደርጉት ምንድን ነው ስልጣን ለማራዘም ብቻ ይህንን እናደርግ ብቻ ብለው የሚያደርጉት ነገር እንጂ ግድብ ምን ጥቅም አለው ምን ጉዳት አለው ብለው የሚያውቁት ነገር ያለም አይመስለኝም። ምክንያቱም አሁን ግድቡ 15 ዓመት ይፈጃል። በሌላ በኩል ደግሞ ራሳቸው ቆራርሰው በየአቅጣጫውትን ብለውት አባይ ግድብ ለመሙላት ገና እየሰሩት ያሉት ግድብ ለመሙላት 15 ዓመት ይፈጃል እና እየተጫወቱ ነው ያሉት። በቃ ስልጣናቸውን ብቻ ለማራዘም ህዝቡ ላይ እየተጫወቱበት ነው ያሉት። ነገ ጦርነት ቢነሳም እነሱ ምንም አይነኩም፣ ምንም ግድ አይሰጣቸውም። ምክንያቱም ይፈልጉታል። ምናልባትም በዚህ አጋጣሚ ማምለጫ ይሆነናል ብለው ሊያስቡበት ይችላሉ። ጦርነት ቢነሳ ለእነሱ ምንም አይመስላቸውም። የሚጎዳው ህዝብ ነው፣ የሞተው ህዝብ ነው። እና ያው የእኛ አጋዥነትም ትልቅ ዋጋ አለው ላለው አመሰግናል። ታንኪ። እንግዲህ በቃናል። በዚህ ላይ ብዙ ብለናል፣ ብዙ ተወያይተናል። ብሬክ አድርጌ የመጨረሻ ውይይታችሁን ያው 1:51 በተለመደ 2 ሰዓት በታች ነው የምናደርገው። አጭር እንትን ብለን ምድም ለሚያንሰጣለን የምናስበውን ሀሳብ አመሰግናችኋል። ኢትዮጵያ ይህ የኢትዮጵያ ኒውስ ቲቪ ነው። እንደምታውቁት ብዙ አርዕስቶችን ዛሬ አይተናል። የቀሩን አሉ። ሳውዲ አረቢያ እያባረረ እህቶቻችንን እንደገና አንቆ እያሰቃየ እያባረረ የሚገኝበት ሁኔታ ነው ያለው። እሱን የሚቀጥለው ሳምንት እንመጣበታለን። አዲስ ዛሬ አናየው። አሁን የመደምደሚያ መጨረሻው ብዙ አርዕስቶች አይተናል። በዛሬው ምን እንደተሰማችሁ ዛሬ የሰማችሁትን መደምደሚያ እንድሰጡ ቤቴን ጋብዛታለሁ። እንግዳ ስለሆነች እየለመደች ነው። እስኪ የዛሬው መደምደሚያ ስጭን። እሺ፣ እኔ ከዲስከሽኑ እንደተረዳሁት ከሆነ በቃ ቅድሚያ ያለው መፍትሄ ብዬ የማስበው ዘረኝነትን ብሔረኝነትን ትተን ሁላችንም በአንድነት ከቆምን ኤክስተርናል ያሉ አገሮች በሙሉ ይህንን ጥቃታቸውን ያቆማሉ ብዬ ነው የማስበው። ምክንያቱም ክፍተት ስላዩ ነው፣ እርስ በርስ ስለማንስማማ በመንግስታችን የተከበርን ስላልሆንን ሁሉም ሰው የፈለገውን ለማድረግ በእኛ ላይ ይበረታል ማለት ነው። ስለዚህ እዛም ከመድረስ አሁን ግብጽ እንረዳለን እንዴት እናደርጋለን ከሚለው ነገር አስቀድመን ለምን እርስ በርስ በቃ ተባብረን የወያኔን መንግስት ከጣልን ሁሉም ነገር ሶሉሽን ያገኛል ብዬ ነው የማስበው። እዛ ኮምፕሊኬትድ የሆነ ነገር ውስጥ ራሱ አንገባም። እና ሌላ ደግሞ ና የተሰማኝ ነገር ምንድን ነው፣ አሁን በቅርብ እንደመጣ ሰው አገራችን እንዲህ አይነት መረጃ የለም ማለት ሁሌ የምንሰማው ኢትዮጵያ ማደጓን ነገሮች ጥሩ መሆናቸውን ነው። እና እዛም ያለው ሶሳይቲ እንደዚህ አይነት ፋክቶችን የሚያውቁበት አንደርስታንድ ያደረጉበት አጋጣሚ ቢፈጠር ተባብረን ይህን ስርዓት እንቀይርና ከውጭ ጠላቶቻችንም ራሳችንን መጠበቅ ሀገራችንን ማትረፍ እንችላለን ማለት ነው ከጥፋት። ታንክ ዩ።
መደምደሚያ ዮናስ መደምደሚያ የዛሬው ዮናስ አመሰግናለሁ ፕሮፌሰር ምንድነው ከሰማነው እንደተረዳሁት ከሆነ ይሄ ጊዜ ሰጠው የማይገባ ጉዳይ ነው በራቸውን ሳይዘጉ ሰው ሌባ ይላል ይባላልና ይሄ ምንድነው በአገር ውስጥ ያለ መስማማት ይሄ በዘር በብሔር ለስልጣን ተብሎ የሚደረግ ስራ ቆሞ አንድነታችን ተሳስቶ የውጭ ጠላታችንን ቅድሚያ መመከት መቻል አለበት ግን ወያኔ እያደረገ ያለው ምንድነው ኦሬዲ በሩ ከፍቶታል እሱ ስለ ስልጣን የሚያስበው ስለሌላ ስለውጭ ኃይል አገር ማነገጣት ምንገጥማታ የሚባለው ነገር የሚያስበው አይመስለኝም ምክንያቱም ወያኔ ስልጣን እንኳን ከፈለገ አገሪቷ ሰላም መቆየት መቻል አለባት አገሪቷ ድንበሯ ተከብሮ መቀመጥ መቻል አለባት ስለዚህ ወጣላተም ራስ መከላከል ማሰብ መቻል አለበት ስልጣን እንኳን ቢያሰብ ማለት ነው ስለዚህ መከፋፈላችን ለየነታችን ቀርቶ በአገር ጉዳይ ቀል የለም ፖለቲካዊ ስልጣን ነው ከዛ በኋላ ነው መጀመሪያ ሀገር ፋስትኖን ጣላት ገብቶ ከረበሻት ጣላት ወጥቶ ከተፋፈላቸው ጣላት ወጥቶ ማነታን ካሰጣት በኋላ ያየ ነው ሌሎች ሀገሮች በጣም ብዙ ሀገሮች አሉ ያው በስም አላቸው ሀገር ተብሎ ይጠራሉ እንጂ ሀገሮች አይደሉም እንደዛ አይነት እጣ እንዳይደርሰን አንድ ልንሆን ይገባል ኢትዮጵያ ላይ ያለው ወያኔ ራሱ ይሄን ማሰብ መቻል አለበት እህቴ እንደምን ቤቲ እንዳለችው ሀገር ውስጥ ምንም አይነት እንደዚህ አይነት ስሜት የለም በቃ ኢትዮጵያ አድጋለች ወያኔ በቃ ሀገር ከዓለም ስታንዳርድ በቃ በዚህ ቢያክል በዚህ ዲጂት ነው አሳድግበታል ይሄ ብቻ ነው ወሬ ኢትዮጵያ ላይ ያለ ጠላት እየመጣ ነው የሚባል ነገር የለም ዝግጅት የለም ስለዚህ ይሄ ነገር መታሰብ መቻል አለበት ብዬ አስባለሁ በጣም አመሰግናለሁ አመሰግናለሁ ያዕቆብ ነው ምግብን በልተ ጨረስክ ያዕቆብ ሰናይ ሰናይ አንተ ነው ፈንታ አሎ ከፍቼልህ አሎ አትሰማም ይቅርታ አድርግልኝ አትሰማም ሚክሮፎን ጥሩ አይደለም አውጣ ሚክሮፎን ለቀለው ሚክሮፎን ሶሪ መጨረሻ አድል አንድ ጊዜ ጥሩ አይደለም ያለ ድምጽ ሁኔታ ማን ነው በዛሬ መደምደሚያ ለመስጠት ይፈልግ አንዱን አርስ ሳይሆን ጀነራል ይሆን ኦኬ አጠቃለሽ እንድትናገሪ ነው አብ የመጣለው ዳንተ አጠቃለሽ በሁሉ አርስቶች በተወያየ ነው ላይ እንድትመጪ ነው በሁሉ ለታ ጉዳይ በኤርትራ ጉዳይ በተወያየ ነው በዲክታተሮች ላይ በመጣ ሁኔታ በህዝባችን ጭብጨባ በዛ ሁሉ በተነጋገር ነው ላይ እንድትሰጡ ነው አንዱን አርስት ብቻ ይዛችሁ እንድታወሩ ሳይሆን ያ ሰዓቱ አልፏል አሁን ያ ሰዓት አልፏል የአንድ አርስት ላይ አተኮሩ ጀነራል ሀሳብ እንድትሰጡ ነው የጠየኳችሁ ሁላችሁ አሁን እየሰነጠቃችሁ አንዳንድ አርስት ነው የምታወሩ እሱ ሰዓቱ አልፏል አሁን መደምደሚያ እንድንሰጥ ነው የምጠይቃችሁ የመደምደሚያ ሰዓት ነው እሺ አመሰግናለሁ በመጀመሪያ ስለ ዲክታተሮች ላይ ባነሳለው ስለ ሁሴን አብሬ የተፈረደበትን ፍርድ አንስተናል አጠቃላይ ስለ ዲክታተሮች ለማንሳት ያው ስለ ኢትዮጵያ ስንመጣ ያው የነሱ ቅጣት ደግሞ የባሰ ነው የምንለው ምክንያቱም እነሱ ከመክት ስልጣን ላይ ከወጡ ጀምሮ ኢትዮጵያን ሲገዙ በዘረም ሲያጠፉ የተማሪዎችንም አመጽ በተነሳቅተው በገነት ዘውዴ ወቅት በጣም ብዙ ተማሪዎች ምናልባት ሁሴን አብሬ ወደ 400,000 ህዝብ ገደለ ተብሎ ነው ወያኔ ግን ስልጣን ላይ ከወጣበት በላይ ከዛ በላይ ህዝብ ነው የገደለው በየወቅቱ በዘር እያጠፋ ተማሪዎችን እየጨፈጨፈ ህዝብን እየገደለ እያስገደለ በጦርነትም ብዙ ነገር እያደረገ ህዝብን እያስጨረሰ ያለ ነው እና ሌላው ደግሞ ስለ ሂውማን ራይትስ ባለው ላይ ራሱ ገዳይ ሆኖ ራሱ ዲክታተር ሆኖ በሌላ መልኩ ደግሞ የሂውማን ራይትስ ያው እኔ ነኝ ስለ ሂውማን ራይትስ የቆመ አይነት ነገር አለው እንደውም ስለ ዘር ማጥፋትም በሂስተኛል ሁለት ሶስት ወር አካባቢ ላይ ሂውማን ራይትስ ያወጣ ወደ 45 እስከ 1 ሰዓት የሚሆን የዶክመንታሪ አለ ስለ ኢትዮጵያ ዘር ማጥፋት እስካሁኑ ሳድረስ ያለውን የሚያሳይ ማለት ነው እና ዛሬ በጣም ነው የሚያሰቀቀው ማለት ለማየት ራሱ ይከብዳል በጣም ሌላው ደግሞ ስላመሰለው ስለ ግብጽ ጠላትና ስለ ማነው የሻቢያ ስላመሰነው ጉዳይ ያው ኢሳያስ ኢትዮጵያን
ለማጥፋት የማይቆፍረው ጉድጓድ የለም። ስለዚህ አሁን የኢትዮጵያ ጠላት ለኢትዮጵያ ጠላት ማናት ያ ወያኔ ባነሳው የሰራው መጥፎ ስራ ግብጽ አይኗን ኢትዮጵያ ላይ አድርጋለች። ያንን ደግሞ ሻቢያ የማይቆፍረው ጉድጓድ የለም። ዛሬ ደግሞ ከግብጽ ጎን ተሰልፎ ኢትዮጵያን ለማጥፋት ምንም ነገር ያደርጋል። እና በዚህም ደግሞ የሚጎዳው ማነው? ህዝባችንና አገራችን ነው። ወያኔ ላይ አሁን ምንም የሚደርስበት ነገር የለም። እና ለዚህ ደግሞ የተቻለ ኑሮ ማድረግ አለብን ይላል። አመሰግናለሁ። ኦኬ። አቤ መደምደሚያ ነው። አሁንም አረስቱን መክፈት ሳይሆን እንዲጠር አድርጎ መደምደም። አረስቱስ ወደ ኋላ እየሄዳችሁ ከወሰዳችሁ ላንን ላይ ነው። እሺ፣ አመሰግናለሁ ፕሮፌሰር። እንግዲህ ዛሬ የተማርነው ትምህርት ከእኛ ከወርክሾፕ ነው የምንጀምረው። ወርክሾፕ ጥሩ እንደሆነ ብዙ ነገር እንዳየን እንደተማርንበትና ጥሩ ነገር እንዳሳለፍን ወርክሾፑን አይተናል። ከዛ በተረፈ ደግሞ ስለ ዲክታቶሮች ናቸው፣ ስለ ወያኔ ነው። ወያኔ ራሱን ሂውማን ራይትስ ብሎ መሰየምበት ሰዓት ነው የተያየ ነው ዛሬ። ከዛ በተረፈ ደግሞ ወንድማችን አናንያ ብዙ ነገር እንዳስተማረን አይተናል። በሶስተኛ ደረጃ ደግሞ ጠላቶቻችን እንደተነሱብን አይተናል። እነ ግብጽ፣ እነ ኤርትራ፣ እነ ሱዳንንም አይተናል እንደተነሱብን። ዛሬ ዜና ንትርካችን በጣም ጥሩ በሆነ ሁኔታ ነው ያሳለፈ ብዬ አመሰግናለን። ታንኪ። በዚህ እንጨርሳለን፣ ምክንያቱም ሰዓታችን ስለደረሰ እያመሰገንኩ ይሄ ይበቃናል ለመደምደሚያ። የዛሬ ሳምንት በዚህ ሰዓትና ጊዜ አብራችሁን በኢንተርናሽናል የምትሳተፉ እንድትገኙ፣ እስከዛ ድረስ ማክሰኞ እንዴት አድርገን ወያኔ እንደምናወርድ በሚለው ውይይታችን ላይ እንድትሳተፉ ትምህርት አዘል ውይይትና ትምህርት ያለው እንትን ይዘን ቀርባለን። ይቀጥላል። ካለፈው በያዘ ወያኔ የሚወድበትን ስልት እያወጣን እያወረን መወያየታችን አይቀርም። አመሰግናችኋለሁ። መደምደም በዘር በሃይማኖት በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መፍራት ጉንዲቀር ብላቻ እንዲወገድ ባስመሳዮች ራ በመሰሪ ተንኮል ባስመሳዮች ራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል በሉ ቃል እንግባ እንዳንከፋፈል ኦ አሰላም